ታላቅ ነበርን፣ ዛሬ ድንቅ ነን። ምን እንሆናለን? ክስተት እንሆናለን። ኢትዮጵያ በግብርና ምርት መትረፍረፏ፣ ኢኮኖሚያ መረጋጋቷ የማይቀር እውነታ ነው። ከአውቶቡስ ተራ እስከ ገርጂ በእግሩ ሄዷል። አንዳንዶቹ ሪጅድ የሆነ ባውንድሪ ነው ያላቸው፣ ሰውን አያስጠጉም። አንዳንዶቹ ደግሞ በጣም ሉስ የሆነ ባውንድሪ፣ የፈለገ ሰው የፈለገውን የሚያደርግባቸው ሰዎች እንዳሉ ታውቃላችሁ። በጨዋ በስነ ስርዓት ባለው መልኩ ባውንድሪን የማስከበረው ማን ነው? እኔ ያላከበርኩትን ባውንድሪ ማንም ሰው አያከብርልኝም። ማለት ሰዎች ካለማቋረጥ የሰውን ባውንድሪ በጉልበት ነው የሚገቡት፣ ጥሳሉ። ማለት ለኮሚኒቲውም ፌቨር ነው የምትሰሩት። ይታችሁ በዚሁ አንዳንዶቻችሁ ጋር ተገናኝ ችግር ነው እራት በልተን ምናምን ነገር መሸብዬ ምናምን ደግሞ በአድር ቀይ መስመር እየጣስኮረለ ዶክተር ኢዮብ ማሞ ጊዜያችሁን መስዋዕት አድርጋችሁ ሰዓታችሁን መስዋዕት አድርጋችሁ እዚህ ስለመጣችሁ ለራሳችሁ ሞቅ ያለ ጭብጨባ ያስፈልጋል። ያስ ምክንያቱም የአእምሮ ምግብ ከሌላ ሁሉ ነገር ጠቃሚ መሆኑን ተረድታችሁ ቀላል አይደለም አይደለ? ብዙ ሰው ስለ አእምሮ ምግብ ብዙ አንረዳም። ምክንያቱም የአእምሮ ምግብ በደንብ ውጤቱ በደንብ ስለማይታይ ሰው አካላዊ ሳንበላ ስንቀር ይርበናል። ስለሚርበን ወዲያው እንመገባለን። አእምሮዊ አካል ግን ሲራብ የሚያሳየው የተለያዩ ምልክቶች አሉ። እነሱ ምልክቶች ግን አናስተውላቸውምና የተራብን አይመስለንም። ሁሌ ስጋዊ አካል ላይ ቁርስ፣ ምሳ፣ እራት እንደምንበላው ሁሉ አእምሮዊ አካልም ደግሞ መመገብ ምግብ ይፈልጋል። ስለዚህ እሱ እናንተ በደንብ ነው የገባችሁ፣ በደንብ ነው የተረዳችሁት አይደል እንዴ? ስለዚህ አእምሮ አካል መመገብ እንዳለበት የተረዳ ሰው እንኳን ደህና መጣችሁ ተብሎ አጨብጭቡ ሲባል በደረጃ አንድ አያጨብጭቡ አይደለም እንዴ? ስለዚህ ያስ ያስ ላስት ታይም እስቲ ዛሬ ከአዲስ የሆናችሁ የድሪምስ ተምራችሁ ማታውቁ ግን ዛሬ ለመጀመሪያ ጊዜ መጣችሁ ዛሬ ለመጀመሪያ ጊዜ መጣ። ዋ! ስለዚህ ለነሱ እናመሰግናቸው። እስ ትንሽ ጭብጨባው ሲቀንስብኝ አብዛኛው ሰው የድሪምስ ቤተሰብ ያልሆነና ተማሪ ያልሆነ መስሎኝ ነበር። ግን አብዛኞቻችሁ ደረጃ 5ን ታቁታላችሁ አይደለ? ጎል እናቃለን አይደለም እንዴ? ስለዚህ አሁን ላስት ታይም ላይ የነበረው እዚህ ያለው ጩኸት፣ ፉጨት፣ ጭብጨባ ማለት ነው። ከዚህ ወጥቶ እዛ ጎላጎል መንገድ ላይ የሚሄዱ ሰዎች እየተሰማ ነበረ። ምክንያቱም እዚህ ያለ ኢነርጂ ደስ የሚል ፍቅር የሆነ ኢነርጂ ነው እና እዚህ ያለ ኢነርጂ እዚህ ብቻ መቅረት የለበትም። ከዚህ ቤት መውጣት አለበት የለበትም? አለበት አይደለ? ስለዚህ ከዚህ እናስወጣው፣ እዛ መንገድ ላይ ያሉትን ኢነርጂ እንስት፣ ከዛ ለጎላጎል አካባቢ፣ ለአዲስ አበባ፣ ለሀገር፣ ለሁሉ፣ ለኢትዮጵያ። ስለዚህ ለዛ ለኢትዮጵያ የሚበቃ ጭብጨባ ጩኸት ነው የምፈልገው። ቆይ ያስ ያስ ናይስ ያስ ፐርፌክት ፐርፌክት። አሁን ይሄ ውጪ ድረስ ይሰማል፣ ግን አዲስ አበባ ደረስንም። ገና ኢትዮጵያ መድረስ አለብን አይደለ? ኢነርጂው መውጣት አለበት። ስለዚህ በበለጠ አሁን ጎል ሲገባ ያለን ኢነርጂ አለ አይደለ? ያ ኢነርጂ፣ ያለን ደስታ፣ ያለን ጩኸት፣ ያለን ፉጨት፣ ሰው ምን አለን አለ ወይ የለም ወይ የለም አይደለ? ሰው ምን ይለኛል ምናምን የለም። ያለንን ኢነርጂ ነው የምናወጣው፣ ያለንን ከውስጥ ያለን ደስታ ነው የምናንጸባርቀው። ስለዚህ ያ ደስታ እንዲመጣ ደግሞ ግዴታ ጎል መግባት የለበትም አይደለ? ግዴታ እግር ኳስ መኖር የለበትም፣ ሩጫ መኖር የለበትም። ሁሌ ያ ኢነርጂ እንዲኖረን ያስፈልጋል። ስለዚህ ያ ኢነርጂ ደግሞ እዚህ ቤት ብቻ አይደለም መሆን ያለበት፣ መንጸባረቅ አለበት። ስለዚህ ጎል ስል ኢትዮጵያ የዓለም ዋንጫ አሸንፋ እንዳለፈች ነው ጩኸት ፉጨት የምንፈልገው። ዝግጁ ናችሁ? ለዛ ዝግጁ ናችሁ ወይ? በእጃችን እስክሪብቶ ወረቀት ምናምን ከያዝን እናስቀምጥ። የስ ዝግጁ ናችሁ? ዝግጁ ናችሁ? አንድ ሁለት ሶስት ጎል!
Yes. Yes. እናመሰግናለን። ስለዚህ ከዚህ መውረድ የለበትም። ጭብጨባችን ከዚህ መውረድ የለበትም። አንዳንዴ የምኞት ልማችንን መኖር ስንጀምር ትግል የለውም። ማን አብዛኛው ሰው ምኞቱ ከልቡ የሚነግረው ነገር አለ። ይሄም ብሰራ፣ ይሄም ባረግ፣ ብዘፍን፣ አክት ባድረግ የተለያዩ ነገሮች አሉ። ከውስጥ ምን ፈልጋቸው ግን ከልጅነታችን ጀምሮ ታይራፍ አይቻለም በሚል የተዳፈነ። ስለዚህ ድሪምስ ምን ፈልገው ደግሞ የምኞት ልማችን በቃ ብናረገው ምን ፈልገው። አብዛኛው ሰው ያለው የፍራቻ የህልም አይነት ላይ ነው። ምክንያቱም ያ ነገር እችላለሁ አቅሜ ነው ብሎ ስለማያስብ ማለት ነው። ስለዚህ ለዛ ነው የምንለወጠው። የእውነት የምኞት ልማችን መኖር ስንጀምር ትግል የለም፣ ምንም የለም። እንደዚህ ነው እንደ ቤቲ ማለት ነው። አመት አልሞላትም፣ 3 ወር 4 ወር ነው። ግን ብዙ ነገር እየፈጠነ ነው ያለውና ነገሮች እንዲፈጥኑ ከፍራቻ እንውጣና የት እንሂድ ምኞት እንሂድ ማለት ነው። የድሪምስ ሰው መጥቶ የራሱን ህይወት መቀየር ቀላል ነው አይደለ? የራሳችን ህይወት ብቻ ሳይሆን እዚህ ስንመጣ ምን ማረው ከራሳችን አልፈን የቤተሰቦቻችንን አልፈን በሀገር ደረጃ ነው ለውጥ ማምጣት ያለብን። ስለዚህ ምን የሚባል አባባል አለ? ፈጥነ ለመሄድ ከፈለክ ለብቻ ተጓዝ፣ ሩቅ ለመሄድ ከፈለክ ደግሞ በህብረት። እኛ ደግሞ ምን ሄደት ነው ሩቅ ነው አይደለ? ስለዚህ የድሪምስ አላማ 1 ብር ከ1 ዶላር እኩል ነው። እና ይሄን ለማድረግ ብዙ በአገራችን ላይ የተንቀሳቀሱ ያሉ በርካታ ድርጅቶች አሉ። በጣም እናመሰግናለን። ከድሪምስ ደግሞ ያለም ማድ በሚል ነገዲ በቃ 1 ብር ሽንኩርት 1 ብር መሸጥ አለበት፣ ቲማቲም 50 ሳንቲም መሸጥ አለበት በሚል በጣም ትልቅ ኮንሰፕት። ግን ከዚህ በፊት ደግሞ ያሳኩትም ነገር አለ። አሁን ደግሞ ተጨማሪ ይዘውልን መጥተዋል። ብዙዎቻችሁ እርግጠኛ ነኝ አሁን ድሪምስ ትሬኒንግ እየወሰዳችሁ ስለሆነ ዜና እየሰማችሁ አይደለም አይደል? ዛሬ ዜናዎች ነው ይዤ መጣሁት። ደስ የሚሉ ዜናዎች አሉ። አትሌቶቻችን ባለፈው ሳምንት ያለፉት 2 ሳምንታት ኢትዮጵያን ከፍ አድርገው አስጠርተዋል አይደለም? አትሌቲክስ የ2022 ውድድር ኢትዮጵያ ሁሉንም ሀገሮች ከኋላዋ አስከትላ ቁጥር 1 ሆና 2ኛ የወጣውን አልናገርም፣ 3ኛ የወጣውንም አልናገርም። ግን 1ኛ ወጣ ኢትዮጵያን ባንዲራችንን፣ ስማችንን፣ ክብራችንን ከፍ አድርገዋል። እሱ ሳይገርመን በነበሩ የማራቶን የሌሎችም ውጤቶች ሴቶችም ወንዶችም ዘንድሮ የጉር ነው መቼም አይደል? የጉር ነው ዘንድሮ። ሶ ባሉበት ምስጋናችን ይድረሳቸው። ያ ሶ ኢትዮጵያ እንደዚህ 1ኛ ስትሆን የሚሰማን ስሜት አለ አይደለም? አዎ። በሌላ ነገር ደግሞ 1ኛ ሆነናል። ምናልባት ቢዝነስ ኢንሳይደር የአፍሪካ ቢዝነስ ኢንሳይደር ሪፖርት ሰሞኑን ሰምታችሁ ከሆነ ከሁለት ቀን በፊት የወጣ ፐብሊሽ የተደረገ ሪፖርት ነው። አዲስ አበባ በአፍሪካ ካሉ ከተሞች ዜና ይሰማል ማለት ነው። በኑሮ ውድነት 1ኛ ወጣለች። ይሄ ነገር ሊያስጨበጭብ የሚችለው በኑሮ መትረፍረፍ፣ በነገሮች በቀላሉ በመገኘት አዲስ አበባ ለኗሪዎቿ፣ ኢትዮጵያ ለኗሪዎቿ በጣም ምቹ በመሆን 1ኛ ወጣለች የሚል ዜና መስማት እንፈልጋለን አይደለም? ሶ ዜና እየሰማን አይደለም? ልክ ነው። ግን በየቤታችሁ ስለ ዘይት ሳታወሩ ቀርታችሁ አታውቁም። ስለ እንቁላል፣ ስለ ወተት፣ ስለ ጤፍ፣ ስለ ስንዴ የማይወራ ነገር የለም አይደለም? ሶ ዛሬ ይህንን ነገር ላመጣባችሁ ነው የምፈልገው። ሶ ይሄ ነገር መቆሚያው የት ነው ብሎ የጠየቀ ሰው አለ? ሶ ይህንን ሪፖርት አየሁኝ፣ በስራም ስለሚመለከተኝ አየሁኝ። ከለማድም ጋር ስለሚገናኝ እንደዚህ አይነት ዜናዎችን ወደ እኔ ሰዎች ይልካሉ። ሶ ታች ላይ ኮመንቱ ላይ ሄድኩኝ። ሰዎች ምን ይላሉ ለዚህ ጉዳይ? ያው ሪስፖንድ እና ሪያክት ነው አይደል ማድረግ የተማርነው። ሰዎች እንዴት ነው ይሄን ዜና እያዩት ያለው የሚለውን ነገር ለማየት ሞከርኩ። እንግዲህ ቁጥር አልቆጠርኩም፣ ስታቲስቲክስ ለመስራት ብዙም አይመችም። ግን አብዛኛው 99% ጣት ነው የሚጠቁሙት።
ጠቅላይ ሚኒስትሩ እንደዚህ ቢያደርጉ ኖሮ የመሬት እንትኑ እንደዚህ ቢሆን ኖሮ እንንተና እንደዚህ ባያረጉ ኖሮ ላይክ የተሰጠው እዛ ጋር የቀረበው ዜናና ወደ ታች ደግሞ ስትወርዱ የተሰጠ ያለው ኮሜንት በጣም ያሰቃቸዋል። ማለት ላይክ ስለ መቀንጨር ከዚህ በፊት አውርቻለሁ ሰምታችሁ ከሆነ መቀንጨር ማለት የመቀንጨር አደጋ ህፃናት በአንድ ሺህ ቀናት የመጀመሪያው ጊዜያቸው ኢሴንሻል ፕሮቲንስ የሚባሉትን ባለመመገባቸው ሰውነታቸው ብቻ ሳይሆን አእምሯቸውም ይቀነጭራል። ስለዚህ የፌስቡክ ኮሜንቶችን ካያችሁ ምን ያህል በዚህ እንደተጠቃ ነው የሚያሳየው። ለምንድን ነው ሰዎች እንደዚህ የሚያደርጉት? ኮሜንት አድርግ ነበረ ለምን እንደዚህ ትላላችሁ ብዬ። አሁን ግን ከፍተኛ የሆነ ሀዘን ነው ያለኝ። ግን ይሄ ሀዘን ደግሞ የሚሰበርበት ይሄ ሀዘን ደግሞ የሚቋረጥበት ሌላ የምስራች ደግሞ አለን። ሶ ኢትዮጵያ በግብርና ምርት መትረፍረፏ ኢኮኖሚያ መረጋጋቷ የማይቀር እውነታ ነው። አሁን ያለውን ነባራዊ ሁኔታ የምንቀይርበት እድሎች እጅግ ከመብዛታቸው የተነሳ መቁጠር ሁሉ እስከማቆም ደርሻለሁ። አሁን ያለውን ነባራዊ ሁኔታ ለመቀየር ሶ ያለማድ አግሮ ግሩፕ አክሲዮን ማህበር ከተመሰረተ 2 ዓመት አልፎታል። አላማው ኢትዮጵያ በግብርና ምርት የተትረፈረፈች ኢኮኖሚ የተረጋጋ አድርጎ ማየት ነው። ይሄንን መስራት ነው። ለዚህ ደግሞ ግንባር ቀደም እኛ ነን ብሎ ነው የተነሳው። ሌላ ጣት መጠቆም አይደለም፣ እነከሌ አይደለም። ለዚህ ሁሉ ነገር እኔ እንዴት ነው ይሄን ነገር ሪስፖንድ ነው ማረገው ሪአክት ነው ማደርገው? የሁላችንም ጥያቄ እሱ ነው። ኢትዮጵያ ላይ ዘይት ምናምን ተብሎ ሌላ ትርምስ ነው አለ የነበረው። ግን ኢትዮጵያ ናት እኮ የኢትዮጵያ ሰሊጥ ነው ባለም አንደኛ። ታውቃላችሁ ይሄንን? የኢትዮጵያ ኑግ ነው ባለም አንደኛ። ታውቃላችሁ ይሄንን? ስንቶቻችሁ ታውቃላችሁ ኢትዮጵያ ለስንዴ የሚሆነው መሬት በአለም ላይ ካሉት ምርጥ ከሚባሉት መሬቶች ቁጥር አንድ እንደሆነ ስንቶቻችሁ ታውቃላችሁ? ኢትዮጵያ ለከብቶች ማርባት ቁጥር አንድ ተስማሚ ሀገር እንደሆነች ስንቶቻችሁ ታውቃላችሁ? ስንቶቻችሁ በጣም ወጣት ታታሪ ዜጋ እንዳለን ያው በቁጥር ታውቃላችሁ፣ ግን ምን ያህላችሁ እርግጠኛ ናችሁ? እያንዳንዳችሁ ሪስፖንሲብል ነሽ አንቺ። ኢትዮጵያ ለዚህ ደረጃ መሆኗ አንቺ እና እኔ ሪስፖንሲብል ነን። ይሄን ነገር እንዴት ነው የምንቀይረው? ይሄን የምንቀይርበት ፍንትው ያሉ መንገዶች፣ ራእዮች፣ ህልሞች ሁላችን ይዘናል። ልክ ነው። እያንዳንዳችሁ አንዳንዶቻችሁ ኢምፖርተሮች ናችሁ፣ አንዳንዳችሁ ኮንትራክተሮች ናችሁ፣ ፋሽን ዲዛይነሮች ናችሁ። ነገር ግን ሁላችሁንም አንድ ጥያቄ ልጠይቃችሁ። አሁን የጠራኋቸው ሴክተሮች በጠቅላላ ከውጭ ምንዛሬ ጋር የተገናኘ ነው ስራቸው አይደለም? ተሳሳትኩ? ይሄ ዶላር ከየት ነው የሚመጣው? 80% የኢትዮጵያ የፎሪን ከረንሲ የሚመጣው ከየት ነው ብለናል? ከዚህ በፊት ከግብርና ነው የሚመጣው። ግብርናው ደግሞ ምንም አልተሰራም፣ ተከርኖ ነው ቁጭ ያለው። ማንን ነው የሚጠብቀው? እኛን ነው የሚጠብቀው። ስለዚህ የእያንዳንዳችሁ ህልም፣ የእያንዳንዳችሁ ራዕይ ከያለም አድ ጋር የተሳሰረ ነው። ስለዚህ እዚህ የምንሰራው ስራ ስንዴን ስናመርት የሚመጣውን ስንዴ ስናቆም ብረት የሚያስመጣው ሰው ብረት ለማምጣት ዶላር ያገኛል። መድኃኒት ቤቶች መድኃኒት ለመግዛት እንኳን አቅም ስላልነበራቸው ያለፉት 2-3 ዓመታት መንግስት በብዙ ችግር ውስጥ እንዳለፈ እናውቃለን። አሁን መንግስትን አይደለም፣ እዚህ 500-600 ሰው አለ። እያንዳንዳችን ኮንትሪቢዩት ካደረግን፣ እያንዳንዳችን የሚገባንን ከተወጣን የኢትዮጵያ ትንሣኤ በጣም በጣም ቅርብ ነው። እሱ ነው የምነግራችሁ። በአንድ ነገር እጨርሳለሁኝ። ጃክማን ታቁታላችሁ አይደል? ጃክማ የቻይናው ቢሊዮነር ታቁታላችሁ? ስትጃችሁን እስቲ ሰው አለ ማለት ነው። ጥሩ ነው። ጃክማ ምን አለ? አንድ አባባል አለው። ኦፖርቹኒቲ ላይስ ዌር ዘ ፕሮብለምስ አር። ምን ማለት ነው? እድሎች ያሉት ተከማችተው ያሉት ችግሮች፣ ኮምፕሌኖች ያሉበት ቦታ ነው። ኢትዮጵያ ዘይት የለም፣ አንድ ኮምፕሌን። ስንዴ የለም፣ ሌላ ኮምፕሌን። ደነነነ ሌላ ኮምፕሌን ሌንንን። ይሄ የሚነግራችሁ ነገር ምንድን ነው? ተዝቆ የማያልቅ ከፍተኛ የሆነ ኦፖርቹኒቲ ፊታችሁ ነው ያለው። ምስራቅ አፍሪካ፣ አፍሪካ እኛ ነው የሚጠብቀው። ዓለም እኛ ነው የሚጠብቀው። ሚድል ኢስት እኛ ነው የሚጠብቀው። ዩሮፕ እኛ ነው የሚጠብቀው። አም ቴሊንግ ዩ የታየን ነገር በጣም ትልቅ ነገር ነው። ይህንን ለማድረግ ደግሞ ዊ አር ዲስ ክሎዝ። የሚያስፈልጉት ሁሉ ነገሮች ተሳክተዋል፣ ተገጣጥመዋል። the only thing ምን ፈልገው እናንተ እንድትቀላቀሉ ነው። ትቀላቀሉናላችሁ?
ሰው ከዚህ በኋላ ዜና ስትሰሙም ወይም ሰው ሲያማራችሁ ወይም ሌላ ነገር ሲላችሁ ተናገሩ። በቃ ይሄን ነገር ለመቀየር እኔ ምን ኮንትሪቢዩት ያረኩ ነው። አመሰግናለሁ። ታንክ ዩ። ያ ቴዲ አፍሮ ዘፈን አለ አይደለ? የመጪው ዘመን ፊትናት መሪ ዛሬ ዓለም ቢላት yes። ስለዚህ አሁን ጊዜው ማን ነው? ጊዜው ማን ነው? የኛ ነው አይደለ? ምክንያቱም እዚህ አንድ ነገር ዘይት መወደዱ እኔን ይመለከተኛል ካልኩኝ አለቀ በቃ። አሁን በፊት ሰው ላይ ነበር የምንጠቆመው፣ አሁን ማን ነው? እኛ ካለን እኛ ስንሆን ደግሞ ምንድነው? በፊት እዚህ ያለን እንትን ብልጦች ነበርን፣ ምክንያቱም መንግስት እስኪቀየር እንጠብቅ ነበረ። አሁን ግን ምን ሆነናል? ጥበበኞች ሆነናል። ማን ነው የምንቀይረው? ራሳችን ነው የምንቀይረው። ራሳችን ስንቀይር ዓለም ተቀይሮ ነው የሚጠብቀን። ስለዚህ እነ ጌዲ እያሉ እነ ዶክተር እዮብ ማሞ እያሉ እነ ዳዊት ድሪምስ እያሉ ጊዜው ማን ነው? የኛ ነው አይደለ? አንድ ደስ የምትል አባባል አለች ዳዊት መጽሐፉ ላይ በደንብ አድርጎ ነው የገለጻት የቀየራት። ምን የምትል ታላቅ ነበርን ታላቅ እንሆናለን የሚል አባባል አለና ዳዊት ደስ በሚል ሁኔታ ነው መጽሐፉ ላይ የገለጸው። እኔም ደስ ነው ያለኝ ታላቅ ነበርን ታላቅ እንሆናለን ማለት አሁን ምንድነን እያለ ነው? አሁን ተራነን እያለ ነው አይደለ? ግን መሆን ያለበት ምንድን ነው? ታላቅ ነበርን ዛሬ ድንቅ ነን። ምን እንሆናለን? ክስተት እንሆናለን። እስኪ ከኔ ጋር እንላለን፣ ታላቅ ነበርን። አይሰማም? ታላቅ ነበርን፣ ድንቅ ነን፣ ክስተት እንሆናለን። አመሰግናለሁ። ያስ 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 ናይስ። እናመሰግናለን። ሰውየው በባስ እየሄደ ሌባ ዋሌቱን ሰረቀው። ዋሌት ውስጥ ገንዘብ ነበር እና መጮ ጀመረ እንደዚህ ብሎ በ1997 ግንቦት 27 ቀን አባት የሰራውን ታሪክ ሳልሰራ ገንዘቤን ቁጭ አርጓታል። በ1997 ግንቦት 27 ቀን አባት የሰራውን ታሪክ ሳልደግሞ ብሬን ቁጭ አርጓት። ከዛ በኋላ ያው ፍርሃት ምናምን መጣ። ደግሜ እቺ ባሳት እንቀሳቀስ በ1997 ግንቦት 27 አባቴ የሰራውን ታሪክ ሳልሰራ ገንዘቤን ቁጭ አርጉ ምናምን አለ። ከዛ ሌባው ፍሬሽ ስለነበረ ጣል አረገውና እቺ ናት አለው። ከዛ አነሳው ብሩ አለ እዛ ከተተውና ዝም አለ። አንድ ሽማግሌ በ1997 ግንቦት 27 አባቴ ምን ነበር ያደረጉት ሲለው ከአውቶቡስ ተራ እስከ ገርጂ በእግሩ ሄዷል። የዛሬው እንግዳችን ዶክተር ኢዮብ ማሞ ናቸው። ዶክተር ኢዮብ ማሞ ትምህርታቸውን በአሜሪካን ሀገር ነው የተማሩት። የመጀመሪያ ዲግሪያቸውንም ማስተርሳቸውንም ዶክትሬታቸውንም እዛው አሜሪካን ሀገር ነው የሰሩት። ዶክትሬታቸውን በሊደርሺፕ ነው የሰሩት። ከ30 በላይ መጽሐፍ አላቸው። አይገርምም? መጽሐፎቻቸውን ካያችሁ በጣም በጣም እኔ ብዙዎቹ መጽሐፎች የዶክተር ኢዮብ ማሞ መጽሐፎች አሉ። ብዙዎቻችሁ እንዳላችሁ አስባለሁ። በፒክቸር ኳሊቲው በሚያነሳው ሐሳብ በጣም አስተማሪ የሆኑ እኔ እንኳን ማስበው ኢሞሽናል ኢንተለጀንስ ላይ በጣም ጥሩ ጽሑፍ ጽፈዋል። ፍርሃት ላይ በጣም በጣም በርካታ ጠቃሚ የሆኑ ነገሮች ብቻ የሚጽፉ ሰው ናቸው። የማይጠቅም ከሆነ አይጽፉም። እና ከ30 በላይ መጽሐፍ ጽፈዋል። ቅድም ስናወራ እንደዚህ ያልኳቸው እኔ ግጥም ወዳለሁ፣ አንድ ግጥም መጽሐፍ ግን የለኝም። እኔ ደግሞ አለ መጽሐፍ አልችልም። ራሳቸው ይጽፋሉ፣ ራሳቸው ታይፕ ያደርጋሉ፣ ራሳቸው ያሳትማሉ። እና በጣም የሚደንቁ ሰው ናቸው። እሳቸውን ከመጋበዜ በፊት አሁን ወደዚህ ስንገባ ብዙ ሰዎች ተመልሰዋል። እናንተ በጊዜ ስለመጣችሁ ድለኞች ናቸው። ሌላ አዳራሽ ያለ እስኪመስል ድረስ ሰዎች ሲመለሱ ነበር። እኛ ወደ ላይ ስንወጣ ሌላ አዳራሽ ተጀመረ እንዴ ብለን እንድናስብ ብዛት ሰው ሲመለስ ነበር። እና ሮቤል ወይም ሰው ማይወደው እንግዳ ለምን አታመጣም ብሎ ሲቀልድ ነበር። እና
የዛሬ እንግዳችን በጣም ትልቅ እንግዳ በአክብረው መገናኘት የጀመርነው በቴሌግራም እየጻፍኩላቸው አሜሪካን ሀገር ሆኖ ነው። በጣም አክብረው ሲመጡም ቃላቸውን ተጠብቀው ግድ የለም ብለውኝ ዛሬ እናንተን አክብረው መጥቷል። እባካችሁ በከፍተኛ ሞራል እንድትቀበሉን እንጠይቃችኋለን። ዶክተር ኢዮብ ማሞ ያሬድ ጋር ቀድም سنጫወት ነበርና ትንሽ ጊዜ ያሳልፈናል እና ዛጋ ሰዓት አለ ብለውኛል ታየኛል ብራንት ቀድም አንተ የተባለና ወርተን አሁን ተለውጦ አንቱ ሲለኝ ሌላ ዶክተር ይወባለ እንዴ ዛማን ብዬ ገልመጥ ያልኩ ስፈልግ ነበር። እንኳን አየዋችሁ እንኳን መጣው እዚ ያለው ኤነርጂ በጣም ያስከረ ነው። በጣም ብዙ ቦታ ላይ የውትም እና የሆነ ሰው ትክክለኛ ነገር እንደረጋ ያስተዋቃል። እዚ የሆነ ትክክለኛ ነገር ተደርጓል። ወደ ሐሳይ ከመግባት በፊት ስለ መጽሐፉ መጽሐፍ ትንሽ ተጠቁማቸዋል። ትንሽ ኤክስፒሪንስ ሼር ብታረክ ስላሉኝ ጊዜን ለማጣብ ሞክራለሁኝና መጽሐፍ እንዳለው ቀደም ያሬድ መላለ መጽሐፍ አልችልም እኔ በአመት 365 ቀን ብቻ ነው መጽፈው። ብዙ አይደለም መሰለኝ። እና እንዲጠቅማችሁ ትንሽ ሼር ብታረጋችሁ ስለሆነ ሩቲን ልንገራችሁ። ጠዋት ጠዋት ሁሉ ጊዜ 10 ሰዓት ነው የምነሳው። 10 ሰዓት መነሳት ለሁላችሁ ላይሆን ይችላል፣ ምክንያቱም አንዳንዶቻችሁ በ10 ሰዓት አላርም ጮሆች ስኑዝ አርጋችሁ አላርማችሁ የሚረብሸው ሰው መጥቶ ነው ጮሆ የሚከሰክሳችሁ። ስለዚህ 10 ሰዓት መነሳት ለሁላችሁ ነው ማለት አይደለም። ትክክለኛ ሰዓታችሁን ማወቅ ግን 10 ሰዓት ለማዴ ነው። ምንም አላርም አልፈልግም እነሳለሁ። እስከ 11 ሰዓት የራሴ ስፒሪቹዋል ጊዜ ነው። 11 ሰዓት ላይ ጽሁፍ ላይ ነኝ። 11 ሰዓት ላይ ሁሉ ጊዜ ጽሁፍ ላይ ነኝ። አንድ አይነት ወንበር ላይ ነው የምቀመጠው፣ ቤቴ ሲሆን ማለት ነው፣ ትራቨል ካላረኩ በስተቀር። አንድ ሰዓት ላይ አላርሜ ትጮሃለች፣ ቀጥታ ወደ ስፖርት ነው የምሄደው። አንድ ሰዓት ላይ ስፖርት ማለት እነዚህ ሰዓቶችን በፍጹም ማንም አይነካብኝም። ይሄ ሩቲኔ ነው እና እግረ መንገድ ኢንካሬጅ ማድረጋችሁ፣ ሩቲን ካዳበራችሁ ዲቨሎፕ ማታደረጉት ነገር የለም፣ ማስተር ማታደረጉት ነገር የለም። ያን ነገር ግን ካለማቋረጥ ከዲስፕሊን አልፋችሁ ሀቢት እስኪሆን ድረስ መደጋገም አለባችሁ። ብዙ ጊዜ በዲስፕሊን እንሄድና የዲስፕሊን ቤዚክ መሰረታዊ ትርጉሙ በቅጣት አንድ ነገር ማድረግ ማለት ነው ቤዚክሊ። አሁን በአላርም የምነሳ ከሆነ በምንድ የምነሳው? በዲስፕሊን የተነሳ ያለሁት። አሁን ዲስፕሊን አይነው ከዛ የሰፋ ትርጉም እንዳለው እና እሱ እንደምታቋቃለሁኝ በዚህ ብቻ ልንወስ ነው አንችልም። ግን ሁልጊዜ ሰው ልጆቻችን ምንድ የምናደርገው ሲያጠፉ ዲስፕሊን አይደለም የምናደርጋቸው? በሁለት ጉንጭ አይታኘክም ብለን ለምሳሌ ዝንጀሮ ትመስላለህ ብለን ዲስፕሊን እናደርጋቸዋለን ሲሉ አይደለም እንዴ? አንዳንዶች ኧረ ራሴን እንደዛ ነው የምበላው ብና አይጠፋም፣ አንድ ወት አይጠፋም መቼም። ያ ዲስፕሊን ካለማቆረጥ ያ ነገር እንዲያስታውሱ ያደርጋቸዋል። ግን ወደ ሀቢት ሲሄዱ ግን መቆጣጠር የለባቸውም። ከዛ በኋላ ሰው ራሳችሁን መቆጣጠር እስከማትችሉ ድረስ መድረስ ማለት ነው። ሰው ለመጻፍ አልችልም ማለት እንደዛ ነው። እና ሩቲን ውስጥ መግባት በጣም ወሳኝ ነው። እንደዛ ነው የማደርገው። ወደ አሁን ዛሬ ሼር የማደርጋቸው ሀሳብ በፍጹም ከዚህ በፊት የትም ቦታ ሼር አላረኩትም። ፍሬሽ ነው፣ ገና እንደወረደ ነው። ልክ ትላንትና ያጠናቀቅኩት መጽሐፍ አለ። በየስድስት ወሩ ነው አንድ መጽሐፍ ማውጣው። በየስድስት ወሩ በጣም ያንሳል ብዬ ነው ማምነው ለህብረተሰቡ፣ ህብረተሰቡ ካለው ኔድ የተነሳ ሰው አሁን ስድስተኛ ወር ሊመጣ አክቹዋሊ ከሁለት ወር ቀደሜ ነው የጨረስኩት። ስለዚህ ሁለት ወር አቆያሉ ማለት ነው ስድስት ወሩ እንዲሞላ ቃሌን ለማክበር። ስለዚህ ይህን ሀሳብ እንትን አድርጋችኋለሁ። ቤዚክሊ በተዘዋረ መንገድ አሁን ማካፈላችሁ ሼር ማድረጋችሁ ሀሳብ ወደ ሰክሰስፉል ወደ ህይወት ስትገቡ በጣም ኮንፊደንስ የሚሰጣችሁን አንድ ኮንሰፕት ነው ማድረጋችሁ። ምናልባት ከምታስቡት ለየት ያለ ኮንሰፕት ነው ብዬ ማስበው። ይሄ ኮንሰፕት የባውንድሪ ጉዳይ ነው። ባውንድሪያችሁ እንዴት ማስፈር እንዳለባችሁ በተለይ ወደ
ምታስቡት ነገር እየዘለቃችሁ ስትሄዱ እንግዲህ አሁን ምን የሚባል ነገር አለ በአለም ደረጃ ላይ ትልልቅ ካምፓኒዎች ወደሚል ፍልስፍና መጥተዋል። ሃየር ኤንድ ትሬን ይላሉ። ምክንያቱም ትምህርት ቤቶች አሰልጥነው የሚልኳቸው ሃርድ ስኪል ብቻ አሰልጥነዋቸው ስለሆነ ሲመጡ ከሰራተኛ ጋር ስለሚጣሉ ስለሚያስቸግሩ ባህሪያቸው ስለሚያስቸግር ሶፍት ስኪል የላቸው። አብረናል። ሶፍት ስኪል የላቸው። ምንም ሶፍት ስኪል የለው ሰው ይመጣና ስራ የመሰራለውኝ ብሎ ይመጣል። ከማን ጋር እንዴት ሪሌት እንደሚያደርግ አያውቀውም። ሶሻሊ ኢንቴሊጀንት አይደለም ብዙ ሰው። እና ብዙ ጊዜ ኢቨን በዚህም በእንዲያን ነገር ብለን ትሬንድ ሆነን ምን ብለን ስንሄድ የሶፍት ስኪል ጉዳይ ካላዳበርን፣ ሶፍት ስኪል የሶሻል ኢንቴሊጀንስ የማህበራዊ ብልህነት አካል ነው። እነዚህ ሁሉ ነገሮች ከስሜት ብልህነት አንጻር፣ በነገራችን ላይ ስሜት ብልህነት የሚል መጽሐፍ ላይ ታገኙታላችሁ። እዛ ውጭ ጓደኞቼ ይጠብቋቸዋል፣ አዘጋጅተዋል። ወደ 20 ፕራሌ ወደ 20 የሚጠጋ መጽሐፍ ታገኛላችሁ። ከከቨሩ ዋጋ አነስ ባለ መንገድ ይሰጧቸዋል። መጽሐፍቶችን ታገኛላችሁ። እግረ መንገድ ልንገራችሁ ብዬ ነው። እና ስሜት ብልህነት የሚለውን መጽሐፍ ታገኛላችሁ። የዛ አካል ነው የማወራችሁ ነገር። እና በምንሄድበት ቦታ ሁሉ ኮንፊደንስ ከሚሰጡ ነገሮች አንዱ ኦፍኮርስ አላማችን ማወቅ፣ ፐርፐዛችን ማወቅ፣ ኤነርጀቲክ መሆን ችላለሁ ማለት ይሄን አሁን እዚህ ያላችሁን ኤነርጂ መፍጠር በጣም ወሳኝ ነገሮች ናቸው። ከዛ በተጨማሪ ግን የሚሰጡ ነገር ምንድን ነው? ኮንፊደንስ የሚሰጠ ምንድን ነው? ባውንድሪያችን ማወቅ ነው። ባውንድሪ ማወቅ ማለት ነው ከሰዎች ጋር ሪሌት ሳረግ ከእኔ ሰዎች ጋር ባለኝ ሪሌሽንሽፕ ሁል ጊዜ እንደ ሪሌሽንሽፑ አይነት ትክክለኛ ባውንድሪ ማስመር እንዳለብኝ ማወቅ ማለት ነው። ያ ትክክለኛ ባውንድሪ የጀመርኩት ነገር እስከ መጨረሻው እንዲዘልቅ ፕሮቴክት የሚያደርገኝ ነገር ነው። ከሰዎች ጋር ሌት ሳደረግም በኮንፊደንስ እንደምቀርብ አይ ኖ ማይ ባውንድሪስ። ሰዎች ባውንድሪውን ሲያልፉ አውቀዋለሁኝ፣ ራሴን ትሬን አድርግ ያለሁኝ፣ እኔም የሰውን ባውንድሪ ማክበር እችላለሁ። በነገራችን ላይ ብዙ ሪግሬት የምታደርጉባቸው ነገሮች መካከል አብዛኛዎቹ ባውንድሪን ካለመኖር የሚመጡ ናቸው። እንዴት ናቸው? ሲሪየስ ሆናችሁ በጣም ባውንድሪ ሲታሰብ ብዙ ጊዜ የሚያሰበው ሰው ምንድነው? ቁምጭጭ ማለት ይህ ነው። አይነኬ መሆን ምን ታኛለህ? ማይ ነገር ይመስል አይደለም። ባውንድሪ ባላንስድ የሆነ ባውንድሪ እዚህ መካከል ያለን ሰዎች በሶስት እንከፈላለን። አንዳንዶቻችን በጣም ሄልዚ ባውንድሪ አለን። ከያድ ጋር ለመጀመሪያ ጊዜ ነው ፊዚካል የተገናኘ ነው። ምን እንደምለው ማወቅ አለብኝ። መጀመሪያ የተገናኘ ነው ከኔ ጋር ናቸው። አሁን ባለቤት የዚህ ቤት ነው የለችም እንጂ ነይ ብዬ በጠራት እንደመጣች ወገቧ ሊዛት እችላለሁ። አስቡት፣ አንድ የሆነ ሰው ፈልጋለሁ የአንድ ሴት ብትወጣና እንደመጣች ልክ ባለቤቴን በሚይዝበት መልኩ አይዛችሁ አርግ ያላቀው ምን እየጣስኩ ነው? ቅድም ስትጫጩ ነበር። ለምንድ ለእኔ ዝም ያላችሁ? አልገባ ታዲያላላችሁ ምን እየጣስኩ ነው? ያን ባውንድሪ ወሰነልኝ። እኔ ከዛች ጋር ያለኝ ምንድን ነው? ግንኙነት ነው። ሶ ባውንድሪ አለው። ኤቭሪ ታይም ባውንድሪ ሲጣስ ኮንፊውዥን ይፈጠራል። ረጅም ርቀት ሊሄድ የነበረው ጉዞ ይቀጫል። ሶ ባውንድሪያችሁን በማወቅ ነው የሰውን ባውንድሪ አውቆ በማክበር ስትበስሉ የሚኖራችሁ ሪሌሽንሽፕ በጣም ውብ ነው። ኢቨን ባውንድሪ የማያውቁ ሰዎችን እንኳን ገቨርን ታደርጓቸዋላችሁ። ይሄ ማለት ሲሪየስ መሆን ማላቅ ሰዎች ማለት አይደለም። አንደኛ በሶስት እንከፈላለን። እዚያ አንዳንዶቻችሁ ሄልዚ ባውንድሪ ያላችሁ ከማጋ ምን አይነት መስመር እንዳለባችሁ ታውቁታላችሁ። አንድ ሰው መጥቶ ገንዘብ 100,000 ብር አበድረኝ ቢላችሁ ለሁሉም ታበድራላችሁ እንዴ? መጠየቁ ራሱ አጠያቂ የሚሆን ሰው አለ። የባውንድሪ ኢሹ ነው። 5 የባውንድሪ ኤሪያዎች ሼር አደርጋችኋለሁ። ስለዚህ ሄልዚ ባውንድሪ ያላችሁ ጤናማ ነው። ለማ ምን እንደምትፈቅዱ። አንዳንዱ ደግሞ በጣም ሪጅድ ከመሆኑ የተነሳ ዝግ ነው። ባለፈው አንድ ሰው ካውንስል ሳደርግ ነበር። ማንም ሰው እንዲቀርበኝ አልፈልግም፣ ማንም ሰው እንዲያነጋግረኝ አልፈልግም፣ ማንም ሰው ቤት እንዲመጣ አልፈልግም፣ ማንም ሰው መልእክት እንዲልክኝ አልፈልግም። ጓደኞቼን ሁሉ ብሎክ አድርጌያለሁ። ይሄ ባውንድሪ አይደለም የሚባለው፣ የቻይና ግንብ ነው የሚባለው። ትክክል አይደለም። እንዴት ነው ሰው አንዳንዶቹ ሪጅድ የሆነ ባውንድሪ ነው ያላቸው፣ ሰውን አያስጠጉም። አንዳንዶቹ ደግሞ በጣም ሉስ የሆነ ባውንድሪ፣ የፈለገ ሰው የፈለገውን የሚያደርግባቸው ሰዎች እንዳሉ ታውቃላችሁ። የፈለገው ማይል ርቀት ይሄዳሉ ለሰው፣ ከዛ እንደ እንትን ተጥለው ይሄዳሉ፣ ይተዋሉ። ከዛ ሪዘንት ያደርጋሉ፣ ሰው ክፉ ነው ይላሉ፣ መራራ ይሆናሉ። ማንም ሰው ባውንድሪያችሁን አያከብርላችሁም እናንተ ካላስከበራችሁት። ማንም ሰው
ባውንድሪን ማስከብረው በጫዋ በስነ ስርዓት ባለው መልኩ ባውንድሪን ማስከብረው ማን ነው? እኔ ያላከበርኩትን ባውንድሪ ማንም ሰው አያከብርልኝም። በተለይ አሁን ባሁን ዘመን መኪና እንኳን የነዳችሁ ለኔ አይጠበቅም ታቁታላችሁ። አንዳንዶቻችሁ ራሳችሁን አጭ ሰው ጋር መትገቡ ታስተውቃላችሁ ሳያችሁ ላስቀቃችሁ ነበር አልተሳካልኝም። ማለት ሰዎች ካለማቋረጥ የሰውን ባውንድሪ በጉልበት ነው የሚገቡት ጥሳሉ። የታወቀ ነው ይሄ አለማችን የታወቀ ነው። ሰው በዚህ ነገር ስንበስል በጣም ኮንፊደንት እንሆናለን። ኮንፊደንስ ይኖረናል አብረናል እንዴ? አዎ ቀና ብዬ ምን ነው እንደው ባውንድሪን አውቃለሁ የሰውን ባውንድሪ አከብራለሁኝ። ሰዎች ባውንድሪን ሲጥሱት አቀዋለሁ እንዴት ምላሽ እንደምሰጥ አቀዋለሁ። ሃርሽም ሳሎን ክፉም ሳሎን ኢሞሽናል ኢንተል ሶሻል ኢንተለጀንት ኢሞሽናል ኢንተለጀንት በሆነ መልኩ እንዴት መመለስ እንዳለብኝ ዲቨሎፕ አድርጌያለሁ ማለት ነው። ይሄ በንግዱም በምኑም ዓለም ሲሰማራ ኮንፊደንስ የሚሰጠኝ ጉዳይ ነው። በነገራችን ላይ ሁሉ ነገር ባውንድሪ አለው። አገራት ባውንድሪ የላቸው፣ አየር ክልል ባውንድሪ የለው፣ የብሱ የለው፣ ሁሉ ነገር አለው። ባውንድሪ የለው ነገር የለም። እንስሶች ባውንድሪ አላቸው። እንስሶች ክሪቲካል ዲስታንስ የሚሉት ርቀት አላቸው። ክሪቲካል ዲስታንስ የቀረባቸው ሰው ወይም እንስሳ ምቾት የማይሰጣቸው ኤሪያ ልክ ሲገባ ያውቁታል። እንስሶች ኢንስቲንክታቸው ይነግራቸዋል። ፋይት ዞን የሚሉት አላቸው። ልክ ከዚህ ካለፈ አውል ፋይት እና ለማንኛውም ፍላይት ዞን ይሉታል። ልክ እዚህ ከደረሰ አሀፍት ይሄ ብሬቭ ፋይት ሊያደርግ ነው። እንደናንተ ማለት ነው። ፋይተርስ አይደል እንዴ? አንዳንድ ጊዜ ግን መሮጥም ሊያዋጣ ይችላል እንዳትረሱት። ስለዚህ ፋይት ዞን አለ። እዚህ ጋር ከደረሰ አደጋ ነው፣ ፋይት ማድረግ አለብኝ። ባውንድሪ የተነካ ነው። ከኔ ጋር ናቸው። እነዚህ ነገሮች ማወቅ በጣም ወሳኝ ጉዳይ ነው። ምክንያቱም ስንወጣ ቬንቸር አውት ስናደርግ በኮንፊደንስ እንድንወጣ እንሆናለን። ማህበራዊ ግንኙነታችን እናስተካክላለን፣ ሚዛን እናደርጋለን ማለት ነው። የሆነ እነዚህ መግቢያ መሰጣችሁ ምንድን ነው ኮስቸነር እሰጣችኋለሁ። አሁን ሁላችሁም ስነግራችሁ አሁን መግቢያውን እየሰጧችሁ፣ ምክንያቱም ኮንቴክስቱን ካላስቀመጥኩት ኮስቸነሩ ላይ ስለምንተላለፍ ማለት ነው። መጠይቅ እሰጣችኋለሁ። መጠይቁን የምናደርገው ምንድን ነው? ሁላችሁም ስልክ ታወጣላችሁ። ስማርት ስልክ ያላችሁ ስማርታችሁን አውጡ። ደም ስልክ ያላችሁ ካልኩሌተር እስከማይኖረው ድረስ ካላችሁ በሚቀጥለው ስማርት ስልክ ስትይዙ። ግን ካልኩሌተር የሌለው ስልክ የያዘ ካለ ስልክ ያልያዛችሁ በጎበዞች ከሆናችሁ አልችልበትም፣ እንደዛ በቃላችሁ ትደምራላችሁ። በጣም ቀላል ሲምፕል ነገር ነው ነገራችሁ። 5+1=6 6+2 ጨምርበት 8 አይነት ነገር ነው የምሰጣችሁ። ኮስቸነር በስልካችሁ ካልኩሌት ታደርጉታላችሁ። ችግር የለው ካልኩሌተራችሁን አውጥታችሁ ወረቀትና እስክሪብቶ ካላችሁ በሱ መደመር። በጣም ሲምፕል ነገር ነው። 10 ጥያቄ ነው የምጠይቃችሁ። ራሳችሁን ከ10 ግሬድ ታደርጋላችሁ። ሲደምር ከመቶ ይሆናል ማለት ነው። ከነገር ናችሁ። እሺ፣ እሱን ከማድረግ በፊት ግን ኮንቴክስቱ ላይ እንስማማ። ስንቶቻችሁ አሁን እስካሁን ከተናገርኩት ኢንትሮዳክሽን የተነሳ ባውንድሪ ምን እንደሆነ ሰምሃው ተግባብቻለሁ የሚል ሰው አለ? እሺ አውርዱት። ስንቶቻችሁ ትንሽ ማብራሪያ ባገኝ ደስ ይለኛል ተጨማሪ የምትሉ ኮስቸነሩን ከማድረግ በፊት? አንድ ሰው እንኳን ቢያወጣ አብራረዋለሁ። ስለዚህ ጥታላዳን ሰዎች እሺ ያላችሁ እንዲሁ አንዳንድ በጥያቄ መልክ ላስቀምጥላችሁ ባውንድሪን በደንብ አንደርስታንድ እንድታደርጉ። የቤተሰብ አባል በሚናገረኝ መልክ አንድ የውጭ እንግዳ ሊናገር ይችላል። አንዳንዶቻችሁ አላችሁ እህቶቻችሁ ተበካንተ በዛ ሆነስ ይሏችኋል። አንቺ ደግሞ ብላችሁ ታልፋላችሁ። ስትሬንጀር መጥቶ እንደዛ ቢላችሁ እንደምትሉት የማን ነው የምትል እህት የላችሁ የላችሁ እንዴ? እና አንዳንዶቻችሁ ራሳችሁ ናችሁ እንደዛ የምትሉት አይደል እንዴ? አሁን ስትሬንጀር መጥቶ ደግሞ ይሄ የማን ነው ብትላችሁ ሌላ ነገር ነው። ባውንድሪ ጣጥሷል እዛ ጋር። ባውንድሪ አንደርስታንድ አደረጋችሁት? ቀይ መስመር የሚባለው ማለት ነው። ቀይ መስመር የመጽሐፍ ምርስ ቀዩ መስመር የሚል ነው። በሁለት ወር ውስጥ ጠብቁት ታገኛላችሁ። የቅርብ ጓደኛዬ እጄን በሚይዘኝ መልኩ ለመጀመሪያ ጊዜ መንገድ ሲሄድ ያገኘው ሰው ሊይዘኝ ይችላል? ስትሬንጅ አይደለም። አውቶቡስ ላይ ቆማችሁ የት ነው የምትሄድ ነው እውነት ይላችሁ። ትንሽ ያልፋል አለ መስመር። ስንቶቻችሁ ከዚህ በፊት ሰው ባውንድሪያችሁን ጥሶ የሆነ ነገር ለማድረግ ሞክሯል ወይም አድርጓል ብላችሁ ታስባላችሁ? እናንተ እስክታስተካክሉት ድረስ ያላወጣችሁ ጨረቃ ላይ ነው የምትኖሩት ብዬ ጠረጠራለሁ።
ባውንደሪ አልተነካሰው የለም እዚህ ላረጋግጥላችሁ ሲምፕሊ አንዳንቻችን የባውንደሪን ጉዳይ ስለማናቀ አውራ አይደለም ይጣሳል ይወጣል ይወጋባሉ ይዋኛሉ ልኖራለን ዘም ብለን ዛሬ ግን አውራ እንሆናለን ማለት ለኮሚዩኒቲውን ፌቨር ነው መሰሩት ቢዝነስ ፓርትነርሺፕስ ከገባችሁ ለቢዝነስ ፓርትነራችሁም ፌቨር ነው መሰሩት ባውንደሪ ሲነሳ ዛጋ ፌቨር ለነሱ ፌቨር ነው መሰሩት ለራሳችሁ ፌቨር ነው መሰሩት እሺ የፍቅር አጋራችሁ ቀድም ተቀሽዋለሁ ምን ቢያደርግብን ወይም እንድናደርግ ቢለን የቀይ መስመሩን ይጥሳል ከፍቅር ጓደኛችሁ ጋር የቀይ መስመር የላችሁ ከትዳር ጓደኛችሁ ጋር የቀይ መስመር ሊኖር አይገባም ይገባል ናዚ ሌክቸር ያረኩ ነው ከዚህ ወጥቼ ቀጥታ ወደ ቤት ነው የሚሄደው ለማዴ ነው ቀጥታ ኤክስፔክትድ ነው ትገምተዋለች ባለቤቴ ይታች በዚሁ አንዳንዶቻችሁ ጋር ተገናኝ ችግር ነው እራት በልተን ምናምን ነገር መሸ ብዬ ምናምን ደግሞ በአድር ቀይ መስመር እየጣስኳለ ምን ችግር አለው ሚልኮ አጠፋ በዚያ ምን ችግር አለው ደስ ይበል እንጂ ምን ችግር አለ አይደለም ባንድሯን እየጣስኩ ነው የባለቤቴ ባንድሪ እኮ አለ እንዴ አሁን እየተግባባን ነው እሺ አለቃችሁ ምን ቢያደርግ ወይም ቢላችሁ ገደቡን ይጥሳል የለም እንደዛ ከገደብ ጀስ አለቃ ስለሆነ ምን ማድረግ ይችላል እንዴ ማድረግ ይችላል ምን ነገር መናገር ይችላል እንዴ ምንም ጥያቄ መጠየቅ ይችላል እንዴ አይችልም ስለዚህ የባውንደሪ ጉዳይ ወይም የቀይ መስመር ጉዳይ አንዲያ ከማህበራዊ ቀውስ ይጠብቃችኋል የጀመራችሁት ነው ሰክሰስ ጀርኒ ጥጉ ድረስ እንድትወስዱት ያግዛችኋል ኤነርጂ ሰጣችኋል ኮንፊደንስ ሰጣችኋል ሌላው የቁጥጥር ሰለባ እንዳትሆኑ ይጠብቃችኋል ማንም ሰው መጫወቻ ያረጋችሁ ያመናችሁበት ነው ቀድም ብለናል እኔ ያላሰመርኩትን ባውንደሪ ማንም አሰምርልኝም የራሴን ባውንደሪ ማሰምረው ማንኝ ትክክለኛ ባውንደሪ ማሰምረን እርግጠኛ መሆን ያለብኝ እሺ አስር ጥያቄዎች ጠይቃችሁ ነው እንደዚህ የሚለው ጥያቄው መጀመሪያ ላስረዳችሁ ግራ እንዳይገባችሁ ለምሳሌ የመጀመሪያውን ጥያቄ ልጠይቃችሁና ጋይድ ላርጋችሁና ከዛ አስሩን እሄዳለሁ እንደዚህ ላይ የመጀመሪያው ጥያቄ ማንኛውም ግንኙነት የቀይ መስመር መጀመሪያ የምትመለሱት መልስ ቢሆን ጥሩ ነው የምትሉትን ሳይሆን ኤግዛክትሊ የምታምኑበትን ነው እንዳታታልሉ አሪፍ ለግሬድ ለማግኘት እንዳትመለሱ በቃ ኤግዛክትሊ ማምነው እስካሁን የተለማመድኩት ኑሮ ይሄ ነው አይኖ ማስተካከል እንዳለብኝ አቃለሁ ወይ ደግሞ ጥሩ ነኝ ጥሩ ይሄ ነው ብላችሁ መጥተ ስለዚህ ልክ ስቴትመንቱን ሳነብላችሁ ያላችሁን አመለካከት ከአስር ግሬድ ታደርጉታላችሁ ለምሳሌ መጀመሪያው ጥያቄ እንደዚህ ይላል ከዛ ወዲያ አላብራራም ማንኛውም ግንኙነት የቀይ መስመር ወሰን ሊኖረው ይገባል የሚለውን ሐሳብ የመቀበልህን በወንድ እንድገልጸው ፍቀዱልኝ ወንድ ስለሆንኩኝ እህቶች እናንተ ሴቶች እናንተም ይመለከታል የመቀበልህን ወይ የመቀበልሽን ለአሁን እንደዛ ልበለውና ዝም ብዬ በወንድ ይላለው ያንን መጠን ከአስር ስንሰጠዋለ ማለት ምንድን ነው ማንኛውም ግንኙነት እኮ ቀይ መስመር ያስፈልገዋል ባውንደሪ ያስፈልገዋል ብዬ የማመኔን ነገር አሁን ከነገርኳቸው አንጻር አይደለም ኦልሬዲ ከነበራቸው አንጻር ከአስር ስንሰጠዋለ አዎ ያስፈልገዋል ብዬ ካልኩኝ ወደ አስር የሚጠጋ ግሬድ ሰጠዋለሁ ማለት ነው ግልጽ ነው ሲምፕል ስለዚህ ካልኩሌተራችሁን ከፍታችሁ ስምንት ነው የምሰጠው ካላችሁ ስምንት ታለና ፕላስ ታደርጋላችሁ ማለት ነው ተግባባን አዎ ካልኩሌተር ካለዛችሁ ፈጣሪ አምሯችሁን ይክፈትላችሁ በቃላችሁ ደምሩ እንግዲህ ምን ማድረግ አንችልም እሺ ተግባባን እሺ የመጀመሪያውን መለሳችሁ ፕላስ በሉ ልድገመው ቅድም በማብራሪያ መልክ ስለነገርኩ ማንኛውም ግንኙነት የቀይ መስመር ወሰን ሊኖር ይገባል የሚለውን ሐሳብሽን ያን ሐሳብ ሰዎች እንደዛ ሲሉ ያን ይሄን ኮንሰፕት የመቀበልን መጠን አዎ ልክ ነው ማለት መጠን ከአስር ስንሰጠዋለ አረኔ ስለዚህ አስብ ያላቅም ካላችሁ ዜሮ ስጡ ወይም ደግሞ በመጠኑ ካላችሁ አንድ ሁለት አምስት ስጡ ፕላስ አርጉ እንዳይጠፋባችሁ ልቀጥል ሁለተኛ በማህበራዊ ህይወትህ ያለህን ሚዛናዊ የሆነ የቀይ መስመር የማስመር ብቃትና ልምምድ ከአስር ስንሰጠዋለ በማህበራዊ ህይወትህ ያለህን ሚዛናዊ የሆነ የቀይ መስመር የማስመር ብቃትህን ከአስር ስንት ሰጠዋለህ ልምምድህን ከዚህ በፊት ቀይ መስመር የማስመር ልምምድህን ብቃትህን አይቲንክ ከአስር እንደዚህ ነኝ ጥሩ ነኝ ካላችሁ ሰባት ነው የምትሰጡት ስምንት ነው የምትሰጡት አስር ነው የምትሰጡት ወይስ እዚህ ላይ እንኳን ጥሩ አይደለሁም ግልጽ ነው
በዚያ ከራችን ኤሊ ሊቀናብን ነው ትንሽ ፈጣን እንደምን ልሻለና ስንተኛው ሶስተኛ አይደለ አንተ ሴቶች አንቺ ብላችሁ ሰዱልኝ አንተ ከሰዎች ጋር ባለ ግንኙነት የሰዎችን የቀይ መስመር የማክበርህን ልምድ ካስር ትሰጣለህ የሰዎችን ቀይ መስመር ባውንደሪ ታከብራለህ ወይ ነውስ ግዴለና ወይስ ብዙ ሰዎች ኦፌንድድ ይሆኑባ ግልጽ ነው ደመራችሁ ለከተል አመሰኛ እሺ ፈጠንልን ነው አራተኛ ጎበዝሽ ልፈተናችሁ ነበር ሰዎች ተገቢ ያልሆነ ነገር በማድረግ የቀይ መስመርህን ሲጥሱ ያንን የማየት አዌርነስህን ካስር ስንሰጣለህ አምስተኛ ሰዎች የቀይ መስመርህን በመጣስ ተገቢ ያልሆነ ነገር ሲያደርጉብህ ያንን የማሳወቅ ለሰዎች ለመመድህን ካስር ስንሰጣለህ መስመር የጣሱ እንደሆነ የማሳወቅ የተከባባ ስንተኛ ስድስተኛ የቀይ መስመርን በተሰመር ሊደርስብ የሚችልውን ችግር በተስብም ካለ ፍርሃት መስመርህን የማስመር አቋምህን ካስር ዘጠዋለህ ባሰመር ኖብል ችግር ይደርስብኛል አቃለሁ ግን ፕሪንሲፕልን ተጠብቃለሁ የማለት አቋም ማለት ነው ብሰዎች ቀይ መስመራቸው የሚያስጥሱት ከፍርሃት የተነሳ ስለሆነ ስንተኛ ሰባተኛ የቀይ መስመርህን በተሰመር ሊቀርብ የሚችልውን ጥቅም በተስብ ያናስበን ቢሆን መስመርህን ስቲል አሰምራለሁ የሚለውን አቋምህን ካስር ስንሰጣለህ የቀድሞ ፍርሃት ነው ያሁን ደግሞ ጥቅም እንዳይቀር ነው ኦ ይሄ ነገር ኮኖ ካልኩኝ ጥቅም ሊቀርብኝ ነው በማለት ራሳችንን ለቀይ መስመር ተሰጥ ምን ሰጠን ጉዳይ ነው ስምንተኛ ሚዛናዊ ቀይ መስመር የማስመር ልምምድ የጤናማ ማህበራዊ ህይወት ምልክት ነው ከሚለው ሐሳብ ጋር ያለህን መስማማት ካስር ስንሰጣለህ ሚዛናዊ ቀይ መስመር የማስመር ልምምድ የጤናማ ማህበራዊ ህይወት ምልክት ነው በየብላችሁ አዎ እስማማለሁ የሚለውን ሐሳባችሁ ስንት ግሬት ሰጥታላችሁ በጣም ነው የምትስማሙት ከዚህ ሐሳብ ጋር ነው እንዴ ነው እሺ ዘጠነኛ ሰዎች የቀይ መስመርህን ጥሰው ከጎዱ በኋላ ሁኔታውን አልፈህ ጠንክረህ የመሄድ አቅምህን ብቃትህን ካስር ስንሰጣለህ ነው ይስብር ብለህ ትቀራለህ ሁሉ ጊዜ ያሰላሰልከው የተጎዳህ ሁሉ ጊዜ የተነጫነጭክ ብሌም ያረክ ትኖራለህ ወይ ነው ወይስ አልፎ ለመሄድ ኤነርጂ አለ ወይ ግልጽ ነው የመጨረሻው ደስ ይበላችሁ ልንጨርስ ነው ምንም እንኳን የቀይ መስመር ቢኖርህም ለሰዎች ዝግ ወደ መሆን ደረጃ እንዳትደርስ ያለህን ሚዛናዊነት ቀይ መስመር ማለት ዝግ መሆን ማለት አይደለም የሚለው ሚዛናዊነትን ካስር ትሰጣለህ ነው ይስ ዝግ ወደ መሆን ታደላለህ ዝግ ወደ መሆን ከሰዎች ወደ መሸሽ ካልክ ወደ አንድ ካንድ ነው የሚነሳው ማለት ነው ብልሱ እሺ ደምሩት የመጨረሻውን ድምር ደምራችሁት ይሆናል አላችሁት እሺ አሁን ምታርቁት ምንድነው አጠገባችሁ ካለ ሰው ጋር ሁለት ጊዜ ኦሬዲ ሄዷል ሼር ማረጋችሁ በጣም ኢምፖርታንት ነጥቦች አሉኝ ማብራሪያ ውስጥ ልገባ ነው አሁን አጠገባችሁ ካለው ካንድ ሰው ጋር ውጤታችሁን አንደኛ ውጤታችሁን ተነግሩታላችሁ ፍላፊት 0ም ከሆነ 0 አንደኛ ሁለተኛ ይሄ ውጤት እኔን የሚወክለኝ ይመስለኛል ያሳየኝ ነገር አለ ላክ ማረጋው እዚህኛው ነጥብ ላይ ነው የሚለውን ሁለት ሶስት ደቂቃ ሰጥቻችኋለሁ ሼር ታረጋላችሁ አስቆማችኋለሁ በሁለት ደቂቃ ውስጥ ዘጠና አምስት ያገኘ ሰው አለ እዚህ ዘጠና አምስት ተጠንቀቁ እንዳትጠጉት እንዛ እሺ ከዘጠና አምስት በላይ አግኝቻለሁ ነው ሰው ዛጋላንድ እሺ ዋው ሰው እነዚህ ሰዎች በባውንደሪ በማስመር ባላንስ በመሆን በጣም የተራቀቁ ሰዎች ናቸው ማለት ነው ጣዋት ከመጣት ነው ባለቤቴ ይሄን መጠየቅ አሰርቻት ነው የመጣሁት 96 ያገኘችው 96 ያገኘችው እንዳው እኔ 100 ምናም ታገኛለሽ ብዬ ነበር ሰውኩት በጣም በዚህ ጋር ለጎበስ ስለሆነች ማለት ነው
የኔን ነገር ተወው እባክህ የሚል ሰው ጅና አጣ ቁጥሩንም አንጠቅሰው ያው ያው ያውጡ ነው ተወው እባክህ እኔ ለነሱም እነተኛ ስለሆነ አጨብጭቡላችሁ እነተኛ ስለሆነ ማለት ነው እሺ አሁን 15 ደቂቃ ውስጥና ሩብ ጉዳይ ድረስ ሄደን ከዛ ጥያቄና መልስ 3 4 ሰዎች ጥያቄ እድል ይሰጣል ያሬድ ጥያቄ መልሳለሁኝ ጥያቄና መልስ ብዙ ጊዜ መልሳለሁ ስል አትፈራም ወይ ምናም ይሉኛል ሰዎች በፍጹም አልፈራም ለምን ማላቀውን አላቀውም ስለምል ማለት ነው ችግር የለብኝ በኮንፊደንስ ነው መልሳው ግን የሚያቀጥን ጥያቄ አለ ብዬ አላስብም ስለዚህ ለጥያቄና መልስ ስለምን ለማለት ትንሽ ቀደም ብዬ እንደውም ከሩብ ጉዳይም ቀደም ብዬ ለመጨረስ ሞክራለሁኝ በ10 በ15 ደቂቃ ውስጥ ለመጨረስ ሞክር ቢዝክሊ በጣም ኦሬዲ ተግባብተናል ስለዚህ ማረገው ነው እሱን ያጠናክሩ ነጥቦች ነው መሰጣችሁ ስለዚህ አሁን አውርቻቸዋለሁ ግን የቀይ መስመርን ትርጉም ላንብብላችሁ አንድ ሰው እንደዚህ አለ ለአንድ ነገር የቀይ መስመር ገደብን ማስቀመጥ ማለት ራሳችንን በሚዛናዊነት ማክበርና መውደድ ያንንም በማድረጋችን ምክንያት ሰዎች ቅር የመሰኘታቸውን አስቸጋሪ ሁኔታ ለመጋፈጥ ዝግጁ መሆን ማለት ነው ቀይ መስመር ብታሰምሩም ባታሰምሩም ባውንደሪ ቢኖራችሁም ባይኖራችሁም የሆነ ሰው ይጎዳል ስለዚህ ካላግባብ ያልሆነ ሰው እንዳይጎዳ ነው ቀይ መስመር የሚያስፈልገን የሆነ ሰው መስዋዕትነት መክፈል አይቀርም ካላግባብ አንድ ሰው እንዳይከፍል ትክክለኛ መስመር ይሰመራ ማለት ነው እሺ የቀይ መስመር ማለት አንድን ግንኙነት የሚገዛ ህግና መመሪያ ማለት ነው የቀይ መስመር ማለት በግንኙነት ውስጥ የሚፈቀደውና የማይፈቀደውን የምንለይበት በህይወታችሁ የሚፈቀድና የማይፈቀድ ነገር ይኖራችሁ ወሳኝ ጉዳይ ነው የግድ መኖር አለበት በደንብ የታሰበበት በጣም ጤናማ የሆነ ባውንደሪ ያስፈልጋል እሺ ወይም እምቢ የምንላቸው ነገሮች ችን የሚለይ መስመር ማለት ነው እሺ እምቢ የምትሉት ነገር ሊኖራችሁ እንደሚገባ ታውቃላችሁ ማለት እምቢ ማለት አይደለም ምክንያት ሰጥቶ ከአንድ ነገር የመውጣትን ብልሃት ማዳበር ማለት ነው ትክክለኛ ምክንያት ሰጥቶ ሰዎች ደክሟቸው በርናውት አድርገው ስቲል የሰውን ሪስፖንሲቢሊቲ የሚሸከሙ ሰዎች አሁን መስሪያ ቤት አካባቢ አንዳንድ ሰዎች ባውንደሪ የሌላቸው ሰዎች ከሚቸገሩት አንዱ የሁሉም ስራ የሚወዘፈው እነሱ ላይ የሁሉም ይከሸክሙ ያደርጋሉ ችግር የለም አምሽቼ ያደርገዋሉ ከዛ ተሸክመው ይሄዳሉ አንድ ሰው እንደውም አጋጥሞኛል ላንጋኖ ልዝናና ሲሄድ ሁሉ ስራዬን ይዤ ለመሄደዋል በቃ ውሃው ጋር ቁጭ ብዬ ፋይሌ እዚህ ጋር አስቀምጬ በፋይሌ ዝናናለሁ አለ ውሃ እዛ ጋር ለፍ በፋይል ነው የሚዝናናው እምቢ ማለት የማያውቁ ሰዎች ናቸው ሰው ባውንደሪ ማለት የአንድ ግንኙነት እና ቅርበት ልክና ገደብ ማለት ነው ልክና ገደብ አለ ሁሉ ነገር በግንኙነት ውስጥ ለሰዎች የምንሰጠውና ሰዎች ለኛ የሚሰጡን የመብት ገደብ ማለት ነው መብት ገደብ የለውም እንዴ ስልጣን ገደብ የለውም እንዴ አፈራችሁ ስለይ ነው አለው ተቀርጿል እንዴ ነገር አለው ስለሚጣስ ነው እኮ መንፈራው ለግንኙነት ቀውስ ምክንያት የሚሆኑ ልምምዶችን የምናሳውቅበት መንገድ ነው ይሄ ያረከለው ነገር ግንኙነታችንን ቀውስ ውስጥ ይከተዋል ለምን ባውንደሪ የተጣሰ ነው አይደል እንዴ ሰው ቀውሱ ከመፈጠሩ በፊት ባውንደሪ የምናከብረው ለረጅም ጊዜ እንሄዳለን አብረን እሺ አሁንም ነገራችሁ አምስት የቀይ መስመር ሚስጥር የገባቸው ሰዎች ባህሪያት ለንገራችሁና ከዛ ተጨማሪ አምስት የቀይ መስመርን ካታጎሪዎች ዘርፎች ነግራችኋለሁ ከዛ እንጨርሳለን ማለት ነው ጥያቄና መልስ አደርጋለሁኝ ዛሬ ማረጋችሁ በባውንደሪ ዙሪያ ሞቲቬት ለማድረግ በሱ ጉዳይ ላይ እንድታስቡ አዌርነስ ለመፍጠር ስለ ባውንደሪ ያስባችሁ ማታውቁ ስለ ቀይ መስመር ያስባችሁ ታውቁ እንድታውቁ አንዳንድ የደረሱባችሁን ቀውሶች ከዚህ አንጻር አይታችሁ ማስተካከያ እንድታደርጉ ወደፊትም ያላችሁ ንግድ ውስጥ ሪሌሽንሽፕ ውስጥ ትዳር ውስጥ የተለያዩ ነገር ውስጥ ገቡ ካላችሁ ግንዛቤ የተነሳ ትክክለኛ ባውንደሪ ያስመራችሁ ላስቲንግ የሆነ ሪሌሽንሽፕ ውስጥ እንድትገቡ ኮንፊደንስ እንዲኖራችሁ ቢካዝ ዩ ኖው ባውንደሪያችሁን አጥሩን በደንብ ያጠረ ሰውና ያለ አጥር የሌለው ሰው በእኩል ይተኛል እንደውም እኮ እዚህ ሀገር ቤት ስንሰራ መጀመሪያ አጥር ነው ከአጥር ነው የምንጀምር አለ እንዴ ለዛውም ጠርሙስ ምናምን ነገር አርጋ ማለት ነው በኮንፊደንስ ተኛላችሁ ባውንደሪ በጣም ወሳኝ ጉዳይ ነው ጤናማ ባውንደሪውን ነው የማወራው
ስለ ግንባር ለማውራው እሺ የቀመስመር ሁኔታ የገባቸው ሰዎች አንደኛ ከሰዎች ጋር ያላቸው የግንኙነት አይነትና ግንኙነቱ ሊኖረው የሚገባውን ገደብ በሚገባ ለይተው ያቃሉ። ከፋሚሊ ጋር ያላቸው ግንኙነት፣ ከትዳር ጋር ያላቸው ግንኙነት፣ በስራ ቦታ ያላቸው ግንኙነት፣ ካዥዋሊ ሰዎችን መንገድ ላይ ሲያገኙ ለማምን እንደሚናገሩ ለማምን እንደሚፈቅዱ አዌርነስ አላቸው፣ አንደርስታንዲንግ አላቸው። ሁለተኛ ከሰዎች ጋር ያላቸው የግንኙነት አይነት የሚመጥነው መስመር ያሰምራሉ፣ ለሰዎችም እንዲያሰምሩ ይፈቅዱላቸዋል። እንደዚህ ሰዎች ባውንደሪያቸውን ሲያሰምሩ ካለ ምንም የሪጀክሽን ስሜት የመገፋት ስሜት ሪስፔክት ያደርጋሉ። እሱም አንዱ ዘርፍ ስለሆነ ማለት ነው። ሰዎች የራሳቸውን ባንድ የማስመር መብት አላቸው። ልካር ነው። እኔ ደግሞ ያን ማክበር አለብኝ። ባንድራቸው ነው። ሶስተኛ በዚህ በተገነዘቡት የቀይ መስመር መርህ መሰረት የነሱ የወሰን መስመር እንዲጠበቅላቸው የመፈለጋቸውን ያህል እነሱም የሌላውን የወሰን መስመር ባንድሪ ይጠብቃሉ። አራተኛ የነሱ መስመር የተጣሰ ሲመስላቸው ወይም ሲጣስ በግልጽና በተረጋጋ ሁኔታ ሐሳባቸውን የመቅለጽ ብቃትና መስመሩ እስከሚከበር ድረስ ማስተካከያ የመውሰድ አቅም አዳብረዋል። ሌላውም እንደዛ እንዲያደርግ ይፈቅዳሉ። ስለዚህ ዛሬ ማለት ቁጥራችን ትንሽ ያልሆነ ሰዎች ማምሻውን ማስተካከያ ታረጋላችሁ ማለት ነው። የሆነ ሰው ነገር የሚነገረው ሰው አለ። ናይስ ለሚነገረው ሰው አለ። ቀላል ቀላል ቋንቋዎች አሉ። ይሄ ነገር እየተመቸኝ አይደለም። አሪፈር ይሄ ነገር ብዙ ጊዜ ባውንደሪ ሲሰመር ሰውን ብሌም በማድረግ የለብንም። አስጨነቀኝ ከማለት ይልቅ ይሄ ነገር ያስጨንቀኛል ስትሉ ባውንደሪያችሁን ያሰመራችሁ። ይሄ ነገር ከፕሪንሲፕሌ ውጪ ነው የምትሉ ሰዎች አላችሁ ማለት ነው። ይሄ ፒስ ኦፍ ማይንድ ይሰጣችኋል። ከሰዎችም እንዲያስተካክሉ እንዲያርሙ ይረዳቸው ማለት ነው። አምስተኛ ላይ መጨረሻው በሚዛናዊነትና በሚገባ በታሰበበት መልኩ የግል መስመራቸውን ለማስከበር ክልከላ ወይም እንቢታ በሚያደርጉበት ጊዜ ምንም አይነት የጥፋተኝነት ስሜት አይሰማችሁም። ላመናችሁበት ባውንደሪ ምንም አይነት ኩነኔ ሊሰማችሁ አይገባም። አንድ ሰው አፕሮፕሪት ባልሆነ መልኩ ከቀረባችሁ ያንን ለዛ ነገር ትክክል አይደለም በማለት ምንም አይነት ጸጸት ሊሰማችሁ አይገባም። ብዙ ጊዜ ያ ስለሆነ ሰዎችን ጊልት ስለሚሰማቸው ነው የሚለቁት። አስቀይሜ ይሆን? በተለይ ሰው እንዳይቀየማችሁ እንዳያኮርፋችሁ የምትፈሩ ሰዎች እዚህ ነገር ላይ በጣም መስራት አለባችሁ ማለት ነው። ምንም ብታደርጉ ሰው ይቀየማችኋል። የእኛ ሀገር ዋሊያ እንቁ ባህላችን አንዱ ይሉኝታ መቀየም በጣም እንወደው ፍሬም አድርገን እናስቀምጠው የሚገባል። መቀየም በጣም ባህላችን ውስጥ ኢንትረስት የሆነ ነገር ነው። እሱን ያሸነፋችሁ ቀን በጣም ሄልዚ የሆነ ባውንደሪ ማስመር ጀምራችኋል ማለት ነው። ያ ማለት ሰዎችን ኦፌንድ እናደርጋለን ማለት አይደለም። ፓሲቭሊ ባውንደሪን ማስቀመጥ ይችላሉ። ሰዎች እንዲያከብሩት ካላከበሩት ደግሞ እንዲያውቁት ማለት ይችላሉ። እሺ አሁን አምስቱን የባውንደሪ ዘርፎች ልንገራችሁና አሁን እነዚህ ነገሮች የት ነው አፕላይ ማድረጋቸው፣ በምን በምን ኤሪያ ላይ ነው ባውንደሪ የሚያስፈልገው ካላችሁ ዋና ዋናዎቹ አምስት ናቸው። ፕራክቲካል ለማድረግ ነው ለማውረድ ነው በእግሩ እንዲሄድ ከእናንተ ጋር ሀሳቡ። አንደኛ ባውንደሪ የሚያስፈልገው ነገር ፊዚካል ባውንደሪ የሚባላል የአካል ባውንደሪ ነው። ቅድም በምሳሌ ጠቀስ አድርጌ ያላችኋለሁ። አሁን ኢቨን አሁን የዲስታንስ ፕሮክሲሚቲያችን የኛ ሀገር በጣም ክሎስ ነው ታውቃላችሁ። አንዳንድ ሰዎች እያወራችሁ እዚህ ጋር ይመጣሉ። ልክ ነህ ትላላችሁ፣ ይመጣሉ እንደገና። እነሱ ናቸው አያውቁትም። ሁለት ወደኋላ ስትሄዱ ሶስት ይመጣሉ። ይገርማችኋል። አሁን ልትሳሳቡ ትንሽ ነው የሚቀራችሁ። ፊዚካል ባውንደሪ ነው ይሄ። አና ሰዎች እማህ ቦታ ሊነኳችሁ ይችላል። ልክ ነው ያለው። ግንኙነታችሁ የማይፈቅደው ቦታ ማለት እዛ ቦታ ለመድረስ 8 ዓመት ይፈጃል። በስምንት ደቂቃ ይደርሳሉ። እነሱ በስምንት ደቂቃ ውስጥ ከባድ ነው። ሶ ፊዚካል ባውንደሪያችሁ እንደተጣሰ መጀመሪያ ባውንደሪያችን ጤናማ መሆኑን እርግጠኞች መሆን አለብን። ሚዛናዊ መሆን አለበት። አጉል ሪያክት የምናደርግ መሆን የለብንም። ከዛ በኋላ ያሰመርነው ጤናማ ባውንደሪ ከሆነ በኋላ ምንም አይነት ያን ነገር ባውንደሪ እንዳለን ሴንስ ስናደርግና ስለተነካብን እኛ ጥፋተኞች እንደሆነ ሊሰማን አይገባም።
በቃ ባውንደሪያችን እየጣሰ ነው አጀስትመንት መፍጠር አለብን ዛጋ ኮምፎርታብል እንድንሆን ሌላው የስሜት ባውንደሪ ነው these are like emotional boundaries የሚባሉ ናቸው አንዳንድ ሰው ሲያገኛችሁ በጣም ፐርሰናል የሆነ ኢሞሽናል ነገር ሲነግራችሁ አደነግጡ የግሉን ፓሽነት የሚሆንበት ኢሞሽን ትናንት ያሳለፈውን ነገር ኢሞሽናል ባውንደሪ እየጣሰ ነው ወይ እንዲያ ነገር ሲነገር አጠገባችሁ የሳቀ ሰው ካለ ያለፈ ሰው ነው በዛ ነገር አረጋግጥላችኋለሽ ለፈገግታ ያህል ነው ማለት ገና ተገናኝተናል ከያሬድ ጋር በጣም ኢንቲሜት የሆነ ኢሞሽናል ነገር ያለፍኩበት ነገር ብነግረው አሁን ሊደነግጥ ይችላል ባውንደሪ ያለፍኩ ነው ወይ ደግሞ በጣም ፐርሰናል የሆነ ኢሞሽናል ያደረገው የሚችለው ነገር ብጠይቀው ባውንደሪ ነው ሶ ኢሞሽናል ባውንደሪ የሚባል ነገር አለ በዚህ መልኩ ባታስቀምጡም እንኳን ጥሩ ስም ያልሰጣችሁም ሰዎች ያንን ሲጥሱ ከዚህ በፊት ታውቁታላችሁ ግን በዚህ መልኩ አድፋይን አላደረጋችሁትም ለካ ኢሞሽናል ባውንደሪ እየጣሱ ነው አሁን ባንዳንድ ነገር ከ18 ዓመት በታች ለተከለከለ ይባል የለ እንዴ የኢሞሽናል ባውንደሪ ነው ታውቃላችሁ አሁን ሴክሹዋሊ ኤክስፕሊሲት የሆኑ ነገሮች ከ18 ዓመት በታች የሆኑ ሰዎች ኢሞሽናሊ አኮሞዴት ማድረግ ስለማይችሉ ከነገር ናቸው ባውንደሪያቸው ይጠበቀላቸው ነው ሬት ያደረጉታል አለ ፊልሙንም ምናምን ሬት ያደረጉታል ባውንደሪ ነው እነዚህ በጣም አስፈላጊ ጉዳዮች ናቸው የግል ስሜትን መግለጥ የሰዎችን መጠየቅ ባውንደሪ ናቸው ሶስተኛ ሴክሹዋል ባውንደሪስ አሉ ወሲባዊ ክልሎች ወሲብ ነክ ንግግሮች ፍላጎቶች ተግባሮች አክሽኖች ኢንቪቴሽኖች ባውንደሪ አላቸው የላቸውም ያ ባውንደሪ ሊኖራችሁ ይገባል የባውንደሪያችሁን ስፋት እናጥበት እናንተ ወስኑ አያገባኝም ጤናማ ይዞ ነው ብትሉኝ አለኝ የራሴ ኦፒኒየን ስላልጠየኩኝ ባውንደሪ ማክበር አለብኝ እዚህ ጋዛ ውስጥ አልገባም እኔም ባውንደሪ እያከበርኩ ስለሆነ ማለት ነው ግን እየተግባባን ነው አራተኛ ታይም ባውንደሪስ አሉ የጊዜ ባውንደሪ ሰዎች ይቀጥሯቸዋል አራት ሰዓት ተቀጥራችሁት አራት ሰዓት ተኩል ላይ ሲደውሉ አይ ሌላ ቀጠሮ ስለሌለ ይሄን ስለው ምን ያስቸኩልሃል ታይም ባውንደሪ የነኩ ነው ልከለው እንዴ የእናንተ የግል ጊዜያችሁ ነው ታይማችሁ ባውንደሪ አለው ያ ያ ነገር አበሳጫቸዋል ግን በታይም ባውንደሪ ኮንቴክስት አላስቀመጣችሁትም እስካሁን ግን እንደዛ ነው እኛም ደግሞ መጠንቀቅ አለብን እኮ የሰውን ጊዜ እንደፈለግን ማድረግ እንችላለን አንችልም ባውንደሪ ነው ታይም ባውንደሪ የግል ጊዜያችን የት እንደምናሳልፍ በምንና እንዴት እንደምናሳልፍ የማ ጉዳይ ነው የኔ ጉዳይ ነው እንዴት 10 ሰዓት ተነስተህ ብትሉኝ ባውንደሪ የጣሳችሁ ነው እንግዳ ከሰባችሁ ውጭ ነገናኝ ማለት በቃ this የኔ ከሰዓት ጋር ያለኝ የፐርሰናል ሪሌሽንሺፕ ነው ማታ ምን ነው ቶሎ እኔ አሁን ዶሮ ይቀናብኛል ማታ አስተኛ ዶሮ ማለት እንደዚህ መሰብሰብ ቢችሉ ኤክስፒሪየንስን ሼር እንዳረጋቸው ይጠሩኛል ብዬ አስባለሁ ማታ ከኛ ቀድመ መተኛው እንዴት ነው ብለው ማለት በተለይ ባለቤቴ ከሌለች አንድ ሰዓት ላይ ተሰናብቼ ልታገኙኝ ትችላላችሁ ማታ ምን አንተ በዛ ሰዓት መተኛው ቢለኛው ገና መጀመሪያ አወቀኝ ሰው ባውንደሪ የጣሰ ነው ምን አንተ በዛ ሰዓት የምትነቃው ደግሞ የማለት መብት አለኝ it's a personal time boundary እየተግባባን ነው እንዴ እሺ የመጨረሻው material boundaries የሚባሉ ናቸው አንዳንድ ሰዎች እኮ የነሱ መቃ እናንተ ነው የነሱ እናንተ መቃ እናንተ እንደዛ አይነት ሰዎች አጋጥማቸው ያውቃል እኔ በጣም በዚህ ጉዳይ ላይ አጋጠመኝ ፈኝ ነገር ላጋጥማቸው ከዚህ የበረርኩኝ በአንድ ፍላይት ላይ ምን ሄድ ሰውዬ አጠገቤ ቁጭ ብለዋል የሀገሬ ሰው ናቸው በጣም ደስ የሚል ጨዋታ ሰው ናቸው ግን ባውንደሪ ያውቁ ምንም ናፕ እያረኩኝ መጠጣት እዚህ ቁጭ ብሏል እዚህ ጋር ናፕ አድርጌ ልክ እንደ መንቃት ሲያደርገኝ የኔን መጠጥ አስተ ተጎንጭተው ሲያስቀምጡት ባይኔ በመረቱ አየሁኝ ትልቅ ሰው ናቸው ምን እላቸዋለሁ ከዛ ወረድን ለንደን ትራንዚት ነበረ ሆቴል መያዝ ያለበት ኤርላይንሱ ነው ምንም የምናውቀው ነገር የለንም ብለው ካዱን ይዛ
ለአንድ ናይት ለሁለት ሰዓት ነው ሰዓት እንቅልፍ ነው ሆቴል ምን ፈልገው እንዴ ቢ 300 ዶላር ከፍላለሁ ብለን ተነጋገረ ሳይቸገረን ከሳቸው ጋር መቶ ሀምሳ አጋጨን ትንሽ ኩላ መተኛ ነው ገባን እዛ ውስጥ አልገባም አሁን እዛ የተፈጠረው አልገባም ብዙዎቻችሁ ገብቷችኋል ያልነኩት የኔ ነገር የለም ያልተጠቀሙት የኔ ነገር የለም ማቴሪያል ባውንደሪ ይባላል አያስፈልገውም እንዴ ይፈልጋሱ ይፈልጋሱ ይናገራችሁ አንዴ ሰውኮ ስልካችሁ አይተሃል ይሄን ነገር በስተሳይት እስቲ ብለ ይቀበልና በቃ ይላል የማያየው እጎሽ አመሰግነ የማያየው ነው የጀነ እንደዚህ ከማላ ነው አይ እናንተ ቃይ እነሱ ጋር ነው ግዴለ ችግር የለባችሁ ስላዳመጣችሁ ያመሰግናለሁ እሺ ወደ ትንሽ ነገር አስጨብጫችኋለሁ ብዬ አስባለሁኝ አይ ነው እዚያ አዘጋጆች የራሳቸው ስራ እንዳላቸው አቃለሁ የራሳቸው ፕላን እንዳላቸው አቃለሁ ግን አንድ ነገር ዝም ብዬ ከራሴ ከነሱ ፕሮግራም ከሄደ ፕሮሚስ ማድረግ የምፈልገው ነገር ምንድነው መጽሐፍ ለሚፈልጉ ሰዎች የአጭር ፍሪ የሆነ ሴሚናር ለመስጠት ፈቃደኛ ሆናለሁ የምትጽፉ ሰዎች ፈቃደኛ ሆናለሁ ኤክስፒሪየንስን ለማድረግ እነሱ አሬንጅ ካረጉትና ከተስተካከለ መጥቼ የተወሰኑ ሰዓቶች ኦሬዲ ማኑዋል አለኝ እሱን ኦፈር ለማድረግ ነፃ ቃል ገብቻለሁ ስለጋበዛችሁ ያመሰግናለሁ ጥያቄና መልስ እናረጋለን ወይስ ጊዜ የለም ጭብጨባ ግን ያንሳል በመጀመሪያ በራ ዘያ Yes. አመሰግናለሁ ባውንደሪያችንን አንስተናል ያነሱት እንዳለ ሆኖ እነዚህን ማስከበር አለብን ብለናልና አሁን መጨረሻ ላይ ያነሱት ላይ ሰውየው የኔን ቃዎች ያልተጠቀማቸው የለም ብለናል ይሄ ነገር ይገጥመናል በየቦታው ግን እንዴት ነው ማስከበር ምን ይችላል ያንንስ አስከብራለሁ ወይ የሚል ነው ጥያቄ አሁን አንድ ሳልጠቅስላችሁ ያለፍኩት ነገር አለ ባውንደሪን ከሚወስኑ ዋናው ነገሮች አንዱ ምንድነው የሪሌሽንሺፑ አይነት ነው የሪሌሽንሺፕ ደረጃዎች 3 ደረጃዎች ናቸው አንደኛ ግዜያዊ ግንኙነት አለን ሁለተኛ ቋሚ ግንኙነት ያለን ሰዎች አለን ሶስተኛ ከፊል ግዜያዊ ከፊል ቋሚ የሆኑ ግንኙነቶች አሉ አሁን ግዜያዊ ማለት ለተወሰነ ጊዜ እንደዚህ ያገኘናቸው አውቶቡስ ላይ ታክሲ ላይ ይገባቸዋል አሁን ለምሳሌ አሁን አጠገባችሁ ማጣቁት ሳልተቀመጠው ግዜያዊ ነው ቋሚ የምንለው ምንድነው አሁን ከባለቤቴ ጋር ያለኝ ግንኙነት ነው ምንድነው ቋሚ ነው ከፊል የምንለው ግን ምንድነው ለምሳሌ በስራ ቦታ ለሁለት አመት ለሶስት አመት ብትገናኙ ከፊል ግዜያዊ ነው ከፊል ግን ምንድነው ቋሚ ነው ትቆያላችሁ ሶ ይሄንን የሚወስነው ባውንደሪን የሚወስነው ይሄ ነው ከኚህ ሰው ጋር የነበረኝ ግንኙነት የትኛው ነው ስለዚህ ለምን እነኩ አንድ ሚስጥር ላውጣና ለምሳሌ ቱ ስፔስን ተጠቅመው ፍጭታቀው ማለት ነው ለምን ቱ ስፔስን ተጠቀሙ ብዬዛ ከመፋጠጥ በውሃ ብቻ ብረሽ አድርጌ መውጣት ይቀለኛል ምን ይመስላችሁ ይቀላል እሱ ስለዚህ ምላሹን የሚወስነው ሪሌሽንሺፓችን ነው ማለት ነው አናሶች አቮይድ ምናረጋጭ ከሆነ እነሱን አቮይድ ማድረግ ይሻላል ግን የቅርበት ቋሚ ከሆነ ግንኙነታችን ግን ዲስከሽን ይጠይቃል ቁጭ ብለን እናወራ ይሄን ነገር ካቨር ማድረግ አለብን ብለን ክላሪቲ ይጠይቃል ነው ተገዝ ነኝ እሺ አመሰግናለሁ ዶክተር ዮብ ጥሩ የሆነ ትምህርት ህይወታችን እንደና የቆንጆ እንትን የሰጠን በጣም ደስ ብሎናል በመምጣት እግዚአብሔር ይስጥልን ግን ልጠይቀ ፈለኩት ምንድነው አንዳንድ ሰዎች ያንተን ህይወት ከስታች እስከ የደረስክበት አሁን ደረስክበት ትልቅ የሚባል ደረጃ ላይ እና ከተነስተህ የት እንደደረስክ እንደው ባውንደሪን መጣስ ካልሆነብኝ እና የኛም የኔም የግሌ እንደዚሁ ከታች ከዜሮ ተነስቼ የደረስኩበት አለና ነገ ከነጎዳ ደግሞ ለዚህ እንትን ማቀረብበት ጊዜ ይኖረኛል የራሴ አለኝ ይቻልኩ እሺ በጣም ባውንደሪው ሰፊ ነው ጥያቄ እየጠየቅኩት
የተወለድኩት እና ያደኩት አዲስ አበባ ነው። ከሱ እንደዚህ ነገር አለ እንደናገር ይፈልከኝ? አዎ አባጭሩ አዲስ አበባ ተወልጄ አደግ የተወሰነ እስከ 4ኛ ክፍል እስከ 5ኛ ክፍል ከአዲስ አበባ ወጣ ያለ ቦታ ላይ ተማርኩት በቤተሰብ የሥራ ምክንያት። ቲኔጀር ያለው ገና 17 18 አካባቢ ነው ከሀገር የወጣሁት። በስደት አንድ ሁለት ሀገሮች አሳልፍ ያለሁኝ ለአምስት አመት ያህል። ከዛ አሜሪካ ሄድኩኝ፣ እዛ ትምህርት መኖር ጀመርኩኝ። ትምህርቴን እዛ ነው የተከታተልኩት። ግን ከዚያ ሀገር ከወጣሁ ጀምሮ የነበረኝ ፓሽን ወደ ሀገር የተመልሼ ወጣቶች ላይ የመስራት ፓሽን ነበረኝ። ከዛ ጊዜ ጀምሮ የነበረኝ ፓሽን ነው። በስደት በነበርኩ ጊዜ በጣም ከባድ ጊዜ አሳልፋለሁ፣ ስቲል አልለቀቅኩትም ፓሽኑን። አሜሪካ ሲሄድ በጣም ከባድ ጊዜ አሳልፈ፣ ከዛ ደግሞ ትምህርቴን ተምሬ ኮንፈርታብል የሆነ ላይፍ ውስጥ ገብተናል ትዳር ይዘን፣ ስቲል ፓሽኔን አልለቀቅኩትም ያን ነገር። በዛ ምክንያት ጊዜ ሲደርስ ወደ ሀገር የተመለስኩኝ። ያው ነገሮች ሲጀምሩ ከባድ ናቸው፣ ነገር ግን ካለማቋረጥ ወደ ፓሽናችን መራመድ አለብን። ካለማቋረጥ በእነዚያ ነገሮች ላይ አንዳንድ ዴይሊ ፖስት ማድረጋቸው አሉ ቲፖች ታገኛላችሁ። እዛ ላይ ዶክተር ኢዮብ ብላችሁ ቴሌግራም ላይ ፌስቡክ ላይ መግባት ትችላላችሁ። ዶክተር ኢዮብ ካላችሁ ኢምፓክት አፍሪካ የሚል ሎጎ የአፍሪካ ሎጎ ያለው ታገኛላችሁ። ዩቱብ ላይ ታገኙኛላችሁ። ዴይሊ ጠዋት ጠዋት 11 ሰዓት ላይ አቀርባለሁኝ። ቲፖች አሉኝ ወደኋላ የተመለሳችሁ ለአመታት ዴይሊ ቀርበዋል። እነዚህ አንዳንድ ኤክስፔሪንሶችን እዛ ጋር አቀርባለሁኝ። ባጭሩ በዚህ መልኩ ነው ያልኩት። ፓሽኔን የተከተለው በዚህ ክሽ ፓሽኔን ነው የምከተለው የተከተልኩት አሁንም የምከተለው እሱን ነው። ከዛ መልካም ሄደው። አመሰግናለሁ ዶክተር ኢዮብ። ዛሬ ፊት ለፊት ስላገኘሁ በጣም ደስ ብሎኛል። ከዚህ በፊት አንድ ኢሞሽናል ኢንተለጀንስ የሚል መጽሐፍ አንብቤያለሁ። እሱን ሀሳብ ከየትኛውም መጽሐፍ አግኝቼው አላውቅም ነበር እና በአጋጣሚ እሱን በማንበቤ በጣም እደነቅ ነበር በመጽሐፍቶች። በዛ እጅግ አከብረዋለሁ ስራህን እና አመሰግናለሁ። ሁለተኛ በአንድ ሰዓት ባይ ዘ ዌይ ዛሬ ስለ ቀይ መስመር ስትናገር አንድ የሚያዳምጥ ሰው አለ ብለህ ያልከው እኔ ነኝ። ለእኔ ነበር ስትናገር የነበረው። በጣም በይሉኝታ እና በፍርሃት እና በተለያዩ ምክንያቶች አሁን እንኳን ጀኑዊንሊ ነበር ጥያቄዎቹን የመለስኩትና 76 ባለቤቴ እዚህ ያለች እሷም አላየችውም ነበርና አሳየኝ አለችኝ። ሳየው ቁጥሩ 76 ነው። ጠፍቶ ስለነበረ ሞባይሌን አሳየኋት። 76 ነው የኔም እና እንዴ ሁለታችንም አንድ አይነት ነን እንዴ እና በይሉኝታ እየታሸን ነበር ማለት ነው። ሌላው አንድ ሰዓት ነው የምተኛው አልክ። እኔ 7 ሰዓት ድረስ ቆያለሁ። አላርም የሚጮው 12 ሰዓት ነው። 12 ሰዓት ላይ ግን እነሳለሁ። ለምን ነበር እንደዛ ታይም ቴብልህን ያመቻቸው? ከአንተ ትምህርት በወሰድ ነው ስለመተኛ ተው ጥያቄ። አዎ አንድ ሰዓት የቋሚ እንቅልፍ ሰዓት የመተኛ ሰዓት አንድ ሰዓት አይደለም። ብቻዬን በመሆንበት ጊዜ ግን ያለኝ የቤተሰብ ነገር ስንት ስለሚለኝ በቃ ወደዛ የመሄድ እንትን አለኝ ለማለት ነው። አንድ ሰዓት ግን በአማካኝ ከቆየሁኝ 3 ሰዓት ወደ ቤት እሄዳለሁ። ያን ያዳበርኩት ቲንክ እንደሚመስለኝ ከልጅነታችን በአስተዳደጋችን እናቴም አባቴም በጣም በጣም በጊዜ ተኛዎችና ጠዋት በጠዋት ነው የሚነሱት። መጥተው ብርድ ልብሳችን ነው የሚከፋፍቱት። ሳር ሊበቅል ነው ላያችሁ ላይ ምናምን ምናምን እያሉ እንደዛ ነው ኮንዲሽን ያደረጉን እና አይ ቲንክ እሱን ለምጄ ነው በዛ ያደግኩት እና በዛው ነው የለመደብኝ እና አይ ቲንክ ከዛ የመጣ ነው ብዬ አስባለሁ። ግን አሁን ለእኔ ይጠቅሞኛል። ፍሬሽ ማይንድ አለኝ ጠዋት ጠዋት የመጀመሪያ ምንም ነገር ያላሰበውን ማይንዴን የራሴን ጸሎቴ ምናምን ካረኩኝ በኋላ ቀጥታ ለህዝብ የማቀርበውን ነገር እዛ ጋር ነው የምጠቀምበት። ጥሩ ሞመንቴ ነው። ለዛ ነው ያናዳበርኩት። ማታ ደግሞ ደከም ስለምል ብዙ ማሰብ አልችልም። ወደ መኝታ ቤት ይቀለኛል። ከዛ አንጻር ነው። አመሰግናለሁ። እኔም አመሰግናለሁ። ግን ጥያቄዎችን ሳልጨርስ ነው መልስ መመለስ የጀመርኩት ነው እንዴ? የመጨረሻውን ጥያቄን ጠይቄ ወደ ቦታ የሌልና ይሰማለሁ። እና የመጨረሻው ጥያቄ ምንድን ነው? አንዳንዴ እንግዲህ ስለ ቀይ መስመር አይደለም ስታስተምር የነበረው እና አንዳንድ ማህበራዊ ኃላፊነቶች በግድ ይጫኑንና እና ይሉኝታ ወይም ሼም የምንለው ነገር ይዘንና ህይወታችንን በጣም ይቦረቡራል እና ለነሱ ምን አይነት ምላሽ ነው መስጠት ያለብን? ማህበራዊ ኃላፊነት ነው። አንድ ጊዜ ይጫንብሃል እና ሰዎችንም ቢም ብትላቸው እሺ አይሉህም እና እየጨነቀህ ሁልጊዜ
ትከተሏለህ? እሱን ምንድነው ማድረግ ያለብን? እሷን ብቻ መልሰልኝ። ያው ሰዎች አላግባብ የሆነ ጫና ሲያስቀምጡ በማለት ነው። መጀመሪያ እሺ ትላለህ እንዳልከኝ፣ መጀመሪያ እሺ አለ ማለት ነው። ብዙ ጊዜ ችግራችን ምንድነው ታውቃላችሁ? ለሰዎች ምክንያት ስንሰጥ የምንሰጠው ምክንያት በሁለት ይከፈላል። አንዳንዱ ምክንያት የሚያልቅ ምክንያት የሚባል አለ፣ የማያልቅ ምክንያት አለ። ለምሳሌ ይህን አድርግልኝ ሲለኝ ልክ ወደ ቤት ልሄድ ስል ከስራ በኋላ አይ ዛሬ ደክሞኛል ካልኩኝ የትኛው ምክንያት ነው ይሄ? የሚያልቅ ምክንያት ያልቃል፣ ያስጨርሰኛል። ስለዚህ ነገ ይመጣል ተመልሶ ዛሬም ደክሞኛል እንዳትለኝ ብቻ ይለኛል። አልቋላ ምክንያቱ ሰው ብዙ ጊዜ የምንሰጣቸው ሪዝኖች የማንፈልገው አብሶሉት ነገር ከሆነ በፍጹም የማያልቅ ምክንያት። ለምሳሌ ከስራ ሰዓቴን በኋላ ኤክስትራ ነገር ሲሰጠኝ ጥሩ ስሜት አይሰጠኝ፣ ምክንያቱም ሄጄ ከፋሚሊ ጋር ማሳለፍ ፈልጋለሁ። መልስ ይሄ ያልቃል እንዴ? አልቅ ሰው እንዲህ አይነት ስኪሎች ነው ማዳበር ያለብን። የጊዜ አጠቃቀም ጥበብ የሚለው ላይ የምክንያት እንዲህ አይነት እምቢ የማለት ፖላይትሊ እምቢ የማለት ምክንያቶችን አስቀምጫለሁ እዛ ጋ። ጊዜ አጠቃቀም ጥበብ የሚለውን ለሁላችሁም አዝዤላችኋለሁ። ለአንዳንዶቻችሁ 5 ኮፒ አዝዤላችኋለሁ። እሺ፣ በነገራችን ላይ ፍቅራችሁን ለመግለጽ ከፈለጋችሁ አንዳንድ ኮፒ ገዝታችሁ ሄዳለባችሁ። የሆነ መጽሐፍ ፍቅራችሁን በዛ የምትገልጹልኝ። አመሰግናለሁ። እሺ፣ አመሰግናለሁ። ተመልሶልኛ ጥያቄ። በመጀመሪያ እዚህ በመገኘቴ በጣም ደስተኛ ነኝ። በጣም ፈልገው ነገር ነበረ። ሁለተኛ በጣም ህይወቴ ላይ የሚጎዳኝ ነገር ሁልጊዜም ሰዎች የማጣበት ነገር በጣም ገደብ አረግ ነበረ ለነገሮች እንደዚህ ገደቢን ቀይ መስመር ያለፉ ስለሚመስለኝ እንደዚያ አይሆንም ስል ሰዎቹ ከኔ ይርቃሉ። እና በጣም በብዙ ነገር በፋሚሊም በሁሉም ህይወቴ ላይ ሰው የለም በዚህ ነገር ምክንያት ማለት ነው። እና አሁን ላይ ያን ነገር መተው ጀመርኩኝ። በቃ ለእኔ ለራሴ 4% ነው የሰጠሁት። ምክንያቱም ለሰው ያንን ቀይ መስመር የሚያልፈውን ነገር ስለተውኩኝ አሁን ላይ ሰው ከኔ ዙሪያ ያለ ሰው እንትን ይላል ምናምን። ያኔ ግን ቀይ መስመር በማሰምርበት ሰዓት ማንም ሰው ከዙሪያ የለም። ና ያ ዲፕሬሽን ውስጥ ከቶኝ ነበር። እና ምን ማድረግ እንዳለብኝ አላውቅም። ምናልባት የምጠረጥረው ወይ ቀይ መስመር ስታሰምሪ በጣም ሪጅድ የሆነ ድርቅ ያለ ቀይ መስመር ነው የምታሰምሪው፣ አንደኛ። ሁለተኛ ደግሞ ቀይ መስመርሽን አገላለጽሽ ወሳኝ ነው። ሰዎች ባውንድሪሽን የጣሱ ሲመስልሽ አገላለጽሽ ሀርሽ ከሆነ እኔ በእውነት አልደራደርም አይነት ተቃላችሁ እንደተነገረ ያመንኩበትን ነገር ፍለጥ ነው የምናገረው። አሁን ያስፈራል። እውነት እኮ ነው፣ ግን ያመንበትን ነገር ብንነጋገር ምናምን ጥሩ ነው ብለን ፓኬጅን ስንቀይረው፣ አለዛ ሰዎች እያራቁ ሄድና ከዛ ምን እንሆናለን? ተስፈንጥረን ሄድን ደግሞ በቃ እኔ ምን አገባኝ ብለን እንለቀውና ባውንድሪ የሌለን ሰዎች ልኖር እንችላለን። ምናልባት እሱን ቼክ ማድረግ ይኖርብሻል። ፊት ለፊት ነው የምናገረው። ያ ተፈጥሮ ነው። እኔ እዛ ጋ ገደቤን እያለፉ ስለሆነ በቃ እዛው ነው የምናገረው። ማለፍ ምናምን የሚባል ነገር አልነበረኝም። አግኝተሸዋል። አሁን አንቺ ምንድን ነው የትኛውን ስሜቴን መቼ፣ የት ቦታ፣ እንዴት እና በምን ያህል መጠን መንገር አለብኝ የሚለውን ስኪል ማዳበር አለብሽ ማለት የግድ ነው። ኢሞሽናል ኢንቴሊጀንስ የሚለው የስሜት ብልህነት በጣም ብዙ ቲፖች ይሰጥሻል ማለት ነው። እሺ፣ የኔ ጥያቄ ምንድን ነው የባውንድሪን ጥሩነቱን ስትገልጽ ሎንግ ተርም ሪሌሽንሽፕ ይኖረዋል ወይም ሪሌሽንሽፑ ላስት እንዲያደርግ ይረዳል ነው ያልከን። ግን ብዙ ጊዜ ለምሳሌ ሪሌሽንሽፑ ስፔሻል ከሆነ ለምሳሌ በፍሬንድሽፕ ከሆነ ሞር ሰው ኢቨን ፓሲቭሊ ብትናገረው ወደ መቀየም ነው የሚሄደው እና ሪሌሽንሽፑን አያሳጥረውም። ሎንግ የሚለው ነገር ይሄዳል በዚህ ወይ፣ ምክንያቱም ምንም ላይክ አሳምረህም ብታወራው ፒፕል ጌት ኦፈንድድ ላይክ ባህላችንም ነገር ስለሆነ ማለት ነው እና ሪሌሽንሽፑን እያሳጠረው አይሄድም ወይ? ሰው እየተቀየመ ሞር አይሄድም ወይ? ሰው ጥያቄ ልጠይቅሽ፣ ሰዎች ባውንድሪሽን ሲጥሱ እንዳይቀየሙ ብለሽ ካለገለጽሽላቸው ምንድን ነው የምታደርጊው ምላሽ? ያው ዘ ሪሌሽንሽፑ ማተር ስለሚያደርግ ሰም ኦፍ ዘም አይ ሌት ኢት ጎ ነገር ነው። ቢጥሱም ሪሌሽንሽፑን ቫልዩ ስለማደርገው እነሱ ከሚቀየሙ በሚል ምክንያቱም ሪሌሽንሽፑ እንዲሄድ ማለት ነው። በነገራችን ላይ ምን እያደረግሽ ነው ታውቂያለሽ? የሰዎችን ሮንግ ኢሞሽን ፊድ እያደረግሽ ሰዎች ማ ለምሳሌ አሁን ሁሉ ጊዜ ኮንስታንትሊ አቴንሽን የሚፈልግ ሰው ታውቃላችሁ? ሁሉ ጊዜ ለምን አልደወልክልኝም? ስሞክር ደግሞ ተይዞ ነበር። እነዚህ ሰዎች አቴንሽን የሚፈልጉ ናቸው። ዘ ኦንሊ ወይ እነዚህ ሰዎች ሃንድል የምታደርጉት ምንድነው? አቴንሽናቸውን ስታርቭ ማድረግ ነው፣ ማስራብ ነው። ዊች ኢዝ አቴንሽን መከልከል ማለት ነው።
so naturally starve ያረጋል ያ ነገር አሁን እሷ ምንድነው የምታደርገው of course tolerate አድርገሽ ለጓደኞቹ ብለሽ የምትታይ ከሆነ በጣም ጥሩ ነገር ነው ግን ምን ያህል እንደምትቆይ ስልኬን ተውልሻለሁ ደውለሽ ትነግሪኛለሽ እዛ ጉዳይ ላይ ማለት ነው ማለት ሰዎች በገፉ ቁጥር የምትሸከሙት ነገር እየበዛ ይሄዳል ከቻልሽ ጥሩ ነው ካልቻልሽ ግን የሆነ ቦታ ላይ ባውንደሪ ማበጀት ይግድ አይቀርም አለዛ አንቺ ምንድነው የሆነ ያለው ምንድነው የሰዎች የሚገልጹት negative emotion የኔ responsibility አይደለም ይሉንታው ጋኑ ያሰው ዲል ማድረግ ያለበት ወይም ደግሞ ከቂያሜው ጋኑ ዲል ማድረግ ያለበት እንጂ ያንን ተሸክሜ እኔ ለሱ እንደዛ ማድረግ ያለብኝ ለርነርሺፕ የደሞ ሩቅ መንገድ ሄዳለሁ ካልኩኝ ውሳኔ ነው እሱ ድረስ ትግስትሽን ይዘሽ መሄድሽ በጣም ችግር ነው ግን የሆነ ቦታ ላይ ግን ብሬክዳውን ታደርጊያለሽ ብዬ አስባለሁ ያን ጊዜ ምንድነው የሚሆነው አንቺ ቤተር ትሆኛለሽ መራራ ትሆኝና ኃይለኛ ነገሮች ልትገቢ ትችላለሽ ያን መበላሽቶ አይቀርም ማለት ነው ሪሌሽንሺፕ እዛ ጋር መበላሽቶ አይቀርም እሺ አመሰግናለሁ እኔ ጥያቄ ቅድም ጥያቄ ስጠይቀን ካስር ሙሉ ስትል ሰዎች ቀይ መስመራችሁን ሲያልፉ ትናገራላችሁ ወይ ብለ ጠይቀህን ነበርና በምን አይነት መንገድ ነው ብንናገር የሚረዱ ስለዚህ ብዙ ሰው የሆነ እሷ እንዳለችው ይቀየማል ምናምና ለግንኙነቱ ስትል የግድ ትተወዋል እና በምን አይነት መንገድ ነው መናገር ያለብንና ቀደም ቁጣቅሻለሁ እንደ ሪሌሽንሺፕ አይነት ነው ብያለሁ ለአንዳንድ ሰዎች እኮ መንገርም የለባቸውም ሲምፕሊ አቮይድ ማድረግ ነው ሰዎች ሲምፕሊ ሰዎችን አቮይድ ማድረግ ነው በቃ ከዛ ቦታ አልገኝም ብዬ ከዛ ራሴን አገላለሁ ማለት ነው ግንኙነቴን የሚወስነው አንዳንዱ አክቹሊ መጻፌ ላይ በደንብ አብራራለሁ ይሄን ነገር አንዳንድ የባውንደሪ ጥሰቶች የጓደኛን ድጋፍ ይፈልጋሉ አንዳንዶቹ ቤተሰብ አዌር መሆን አለበት አንዳንዱ ህግ ሊያውቁ የሚገባው ጥሰት እንዳለ ታውቃላችሁ ሶ ከተቆራላችሁ ግንኙነትሽ ነው የሚወስነው ጓደኛሽ ሁሉ ጊዜ ቁጭ ብላችሁ ካወራችሁ በኋላ ታጥቤ መጣሁ ብለሽ ስትሄጂ ካፌ ከቦርሳሽ ውስጥ ብር አውጥታ እንደራሷ የምትጠቀም ከሆነ ደስተኛ ካልሆንሽ እንዴት ነው የምትነግሪያት? ጓደኛሽ ነች። መውሰዷን ካወቅሽ ሳትነግርሽ አይ ቲንክ ፊት ለፊት በጣም ወድሽ በጣም ማከብሽ ግን እንደዚህ ባታረጊ ደስኛል ከማለት የበለጠ ቆንጆ አነጋገር የለም። በጣም ቆንጆ አነጋገር እሱ ነው። ስትፈልጊ እኔን ጠይቀሽኝ ሰጥሻለሁ ካለኝ ብሎ መንገር አት ይሄን ባህል ማዳበር አለብን ያስባሉ። ባመክሽው ቁጥር ቀደም እንዳልነው አንቺ የተጎዳሽ ትሄጃለሽ ብዙ ነገር ትሸከሚያለሽ። ግንኙነታችሁ የሩቅ ከሆነ ጊዜያዊ ከሆነ ደግሞ እንዴት እንደምትናገሪ ከግንኙነታችሁ አንጻር ግድ ማሰብ አለብሽ። እሱን አልመለስልሽም ፈልገው የሚቀጥለውን መጨረሻ ላይ መጽሐፍ ለምትፈልጉ አንድ ቀን እንትን ላለው ብለህ ነበር እና እኔም ትንሽ ሞካክራለሁ መቼ ነው የምትመጣው? እኔ አሁን እኔ የራሴን እዚህ ቦታ እንዲህ ስልጠና ስጣቸዋለሁ ብዬ እዚህ ቦታ ላይ እንደዛ አልናገርም። ለምን? ባውንደሪ ማክበር ስላለብኝ ማለት ነው። ተጋብዤ ነው የመጣሁት። እኔ ኦፈር ያደረኩት ምንድን ነው አሁን እነሱ ጊዜው ካላቸው አይ ነው ፍላጎት እንደሚኖራቸው ካለው ጊዜው ፕሮግራም ብዙ ስላላቸው ካላቸውና ማዘጋጀት ከፈለጉ እኔ ራሴን አፈለብል አድርጌ መጥቼ በእነሱ ፕሮግራም እንትን ለምትፈልጉት ያን ኦፈር አረጋለሁ በነጻ አረጋለሁ ብዬ ነው። ስለዚህ ከነሱ ሰናለሽ ብቻ ማለት ነው። ጨርሻለሁ። ስለዚህ ባካችሁ የቀደሙ ጭብጨባ እኔ አላረካኝም እና ከሰጠን አንጻር አንድ ጊዜ የስ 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 እናመሰግናለን። ሌላ ካሉት መጽሐፍቶቹ 20 የሚጠጉ መጽሐፍቶች እዛ ውጪ ይገኛሉ። በጣም በዲስካውንት ነው ለድሪምስ ፋሚሊ ስለሆነ ለድሪምስ ፋሚሊ ዲስካውንት ነው ምናመጣው ተብሎ በዲስካውንት ነው እየተሸጠ ያለውና ሁላችን እሱን ይዘን ብንሄድ እንጠቀማለን አይደለም እንዴ? ናይስ። ስለዚህ አሁን በመጨረሻ እዚህ ሁላችን እንድንሰበሰብ ሁላችን እንደዚህ አይነት ትምህርት እንድንማር ዋና የሆነ ሰው አለ አይደለ? ያስ ብዙ ያስ yes መጀመሪያ የራስን ህይወት መለወጥ ያስፈልጋል አይደለ?
እነዚህ ምስጢራቶችን ራሱ ላይ ተጠቅሞ የራሱን ህይወት ቀይሮ የቤተሰቡን ቀይሮ የኛን ህይወት ቀይሮ የኢትዮጵያን የአፍሪካን እየቀየረ ያለ yes nice ስለዚህ ለእንግዳችንም ምስጋና ያቀርብና ለኛም ደግሞ ሚለን ነገር ስላለ ባካችሁ ዳይ ድሪምስ ሞቅ ባለት ይጣላ ያ ባከና ዶክተር ይ አውቄ ነው መጀመሪያ የሰጠው። ይሄ ከያዝኩ በኋላ የመስጠት ያሰራል አይደል? ምክንያቱም ሚኪ መጽሐፍ ስላልጻፈ እኔ ጽፍ ያለው ብዬ በጉራ ገለው ነበርኩና ዛሬ ግን አፊን ይዣለሁ። እዚህ ያሉ መጽሐፍቶች ኢስ ጀስት ፓርሲሊ እዚህ ጋር ይዞት የመጡ ነው። ከዚህ ውጪ ሌላ መጽሐፍቶች አሉ። አጠቃላይ 30 መጽሐፍ ነው አይደል? አዎ። ለ30 መጽሐፍ ሌትስ ጎ! All right. አንድ ላይ ዶክተር ኢዮብ ድንቅ ነህ። እኔ ድንቅ ነኝ። አንቺ ድንቅ ነሽ። አንተ ድንቅ ነህ። እኛ ድንቅ ነን። ትልቅ ህልም አለኝ። አሁን ዛሬ በግሉ የተፈተነ ሰው ሊኖር ይችላል። ደክሞትም ቁጭ ብሏል። አንዴ ተነስ። ኦኬ፣ የተፈተነ ሰው የለም ማለት አይደለም፣ ችግር የለም ማለት አይደለም። ግን ማንረሳው ነገር ምንድነው? እኛ ከችግሩ በላይ እኔ ድንቅ ነኝ። ትልቅ ህልም አለኝ። ህልሜ ይቻላል። አቅሜ ከመረዳቴ በፊት ህልሜ የማይቻል ይመስለኝ ነበር። ከአቅሜ በላይ ይመስለኝ ነበር። ደብዳቤ መጻፉን ከብዶኝ ነበር። አሁን ገብቶኛል። ዶክተር ኢዮባይቼ 30 መጽሐፍ መጻፍ እንደምችል ታይቶኛል። ህልሜን ማሳካት እንደምችል ህይወቴ፣ ቤተሰቤ፣ አገሬ መቀየር እንደምችል ገብቶኛል። በተጨማሪ ዛሬ ስለ ባውንድሪ ተምሬያለሁ። ትምህርቱ ሙሉ የሚሆነው ግን ቤት ገብቼ የተማርኩት በማዳመጥ ወደ ተግባር ስወስደው ስሞክረውና ሳሳካው ነው። ነገ ከዛሬ የተሻለ ለማድረግ ወስኛለሁ። ትልቅ ህልም አለኝ። ሲደክመኝ አይደክመኝም፣ ግን ቢደክመኝ እንኳን አላርፍም። እኔም አርፈው እሱን ከማለቴ በፊት ማለት ነው። ምስጋና አልጨረስንም። ኦኬ ዘ ቲም ይህ ኢቨንት ያዘጋጁ ሚኪ ያሬ ዘ ሆል ድሪምስ ቲም አንድ የመጨረሻ ለዶክተር ኢዮብ ብዙ መስዋዕት ከፍላችሁ ለምትመጡ ለእናንተ አንድ ላይ ሲደክመኝ አላርፍም እኔም አርፈው ህይወቴ ብቻ ሳይሆን ቤተሰቤ መስሪያ ቤቴ ሲቀይር ነው። አንድ ብር ከአንድ ዶላር እኩል በማድረግ ስማማሉ? አንድ ብር ከአንድ ዶላር እኩል በማድረግ ኢትዮጵያ ብቻ ሳይሆን አፍሪካን ሲቀይር ነው። ቴንክ ዩ። ብትወድ ብትከፋ የያዘች ቤት አለ ሳታሰናበት መሰናበት በራስ የለም መሽመብቴን ብለ ወደ መርጠ መጣህባ መብቴ ነው ብላለች አንተን ማኖር መሽጠበባ ኖሮ ሳይቀምሳት ማኖርባት ሞክራለ እንዳንተ ሆኖ ኖሮ ማይቶ እያት ያለ
ነፍሴን ጠላት ብለህ የውሸት አትከደም። ለሌላ ኑርና ኖረ የእውነት አትውደደው። ግድ ነው ኑሮ መላመድ የኛ ጋር ሆነሃል ዘመድ። ላንተ ሚሆን መቼ ያንሱን ቦታ መሄድክን አናይ በቸልታ። መኖር ሌሎች ይሻል ይፈልጋሉ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር ያንተም ለኔ ለሕይወት አብረን እንዘምር ቁም ከጎኔ። ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። የዛሬው ሕይወት ባይሞቅም ነገም ካንተ ውጪ አይደምቅም። ድፈርክረም ኑር በሕይወት ለሌሎች አቆየት። ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው። ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። የዛሬው ሕይወት ባይሞቅም ነገም ካንተ ውጪ አይደምቅም። ድፈርክረም ኑር በሕይወት ለሌሎች አቆየት። ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው። አመሰግናለሁ።